Yn ei scientist ar ag research le yn o ffocus yn mara gof mental health research le. Ath rhas ymwneud tamad carmol os oedd fi'n mynd i le mes dachwyl? Ath da Mario haber siad dog celebrytag a mae dachwyl yn iedr o'i haber siad. Degys i tis afwna? Degys manuscript. Sarg o'i osod. Yn ei adnawd cognitive neuroscience. So ie cael ie brain yna. Ie malet ei ffysical angol achyn yna. Abai submit na bahariu chachan dates and demiganang. Tamarto bits but I'm not mikatalo kene ave nagarachan. Mikatalo mal. Tamariu chakatalo baka kemechananaqacho itanas. Why many ba masakin chigre ifetal ifetam and desired response is good. Chigru no amasakino. Betalay lim Dubai bahari. Usually gin kabad mi hono min takkabet nagar selalellen. Mengist biro but malet enten قسم ميسابر اكسبيرينس نو يالو دباتي تبلو بامارينيا متو ك وستو 8 تشجرنا يالو غدي سان نغزا بلن بزو نغوررالن غن يتغزو اغروتش يالو تشجروتش كله بز يالو بنت ب فوتوشين باكال مثلا دون دون فوتو ኢትዮጵያ መንግስት አሃ ነው እንቢ አጣፍቶ ነበር እንዴ? This is how we get excited every day. ሆነ ዲዛይነር ይመስታ ቃል ልክ ስንጀምር መጣ። ዋው ቆይ እሺ let's sit. እና ላይቲንግ ነገር አስተካከል ይለባችሁ? አዎ we doing that again? Yeah, of course. While it's being recorded? Yeah, you can talk to. አም ከባድ ሰዎች ናችሁ። ምን ለኔ ነበር? ግን ምን ማለት ነው ረጅም አመሲም ፎቶ ሊስት? እኮ እኔ ግራ ገባኝ እኮ you didn't even see full body color. እኔ ፊቴ ማገቴ ብረጅም ሳውሳይ I can fit which I ጭንቅላት ውስጥ ኢማጂን አረጋለሁና የሆነ ፊልም ጋደም ተተናል we will take it back መብራት ጠፍቷል ማለት ወንድሮ ሲጠፍ ብታረጋው በቃ ተመለስ ሌጀንደሪ ሆነ ኤፒሶድ አጀማመር ነው የዛሬው በፊቸሪንግ ማውራት ነው። እንደ ቤት ውስጥ ያለው ቤት ውስጥ ለምንድን ነው ያለው? ጥሩ ጥያቄ ነው። አዎ እናስተላልፋለን ለሚመለከተው። አራስ አለት ሲላል በጣም ያምራል። ታፍ ነው። ሰው አለ ግን ይሄንም ያህል እንዛ ድረስ ቢደርስ ሰው አለ? ምኑ ላይ? ወንበሩ? አዎ ያሽ አይ እሺ ለኛው ለስቲል እንዴት ይሆነ? እግረ መሬት መንካት አለበት እኮ አይደል? ዋት? ለመለካት? ባክ ቻለሽ? ነገር ላይ ወድቄ ወይ ወጥቼ ወድ እችላለሁ። ከባላን ሞክራል። ችግር የለም። ባክ ነተሽ ነው ትጭ። አዎ። ተምሬያለሁ። በትምህርት ነው? አዎ። አድርስ ካልሽ ይችላል? አይ። በቀሩ አንዴ ማሽ መሰለሽ ላስት ሲኒ ለመርኩት? አዎ በጣም በቃ ምንም ደና አስተማሪ አጥቼ በጣም አዝገውኛል። እኔም ያኔ ደግሞ አስተማሪ እንደዚህ ማያዝ ብላ መደገፍ ብላ ይፈልጋል። አዎ ለዛ ላይ አልተባርኩት እስካሁን። ማለት ማያዝ መደገፍ ይፈልጋል? ማለት አብሮ መነካካት ይፈልጋል። አዎ አስተማሪ ይሰጥ። አዎ እንደም ይያድክስት መጪሙ ይበለጠ ይከብታል። ያው ያሳቅቃል ግን አሁን ቼ ያለው ለማንኛውም ደና ሸምገል ያለ ምንድን ነበር በጣም የከበደሽ? ማግኔት ሰው አስተማሪ። አው ከጀመርኩኝ በኋላ ከጀመርሽ በኋላ ነው እንጂ መጀመሪያ ነው ማም How long did it take you? A couple days. Really? Yeah. It took me 6 months. Aha, to do the first let me hit. 6 months ማለት on and off ማለት maybe once a week maybe like alfo alfo you know. ከዛ ግን በጣም በፍጥነት ነው ወደቂ ጀመርኩት ማከስከስ አኒ ወርቅ ደግሜ አልወጣም። ቲ አልወደቅሽም? አይ አልነዳሽም። አልነዳሽም? ምን እንደሽ? ዛሬ ወርቅሽ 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 ነው ትዩ ዛሬ። ከዛስ እንትን ከሌለ እንደው ማልወጣም። መጋጫ ከሌለ ነው መጋጫ ካልሰጣችሁ ከነረጅም ካልሲ ዛሬ እንግዲህ ስፖንሰሮቻችን እናመስግንና እንጀምር። መብራት አይ እኔ ደሞ ማን ነው ደሞ ዛሬ ስፖንሰር? What happened ይያልኩ ነው። እስቲ እኛ ኢንትሮዲውስ እናርጋት ወይስ ራሷን ኢንትሮዲውስ ታደርግ? ያለመደብን ያለመደብን
እንኳን ደህና መጣሽ። እንኳን ደህና ቆያችሁ። አስተዋቂ ለስ ራስሽን to our audience ዲቀርታ ስልከይ ጮኸ። It's going to be fun. ናሽ እንደገና አልጠቅሽ። ኦኬ ራስሽን አስተዋቂልን። ምን ቢስተካከል ትነግሩኛላችሁ ወይስ እንዴት ነው? You're good. You're good. ፕሮቶኮል አይ ግድ ከዛ ረዲት ማናት ሚሊዮን ነገር ንገሪንና ከዛ ወደ ዛሬ ቶፒኮቻችን እንገባ። let's introduce you like let's get to know you እሺ በስራዬ ላስተዋውቅ obviously አንድ በሱን ጀምርና ከዛ education background ሽን ምናምን ምናምን ያልን ይላል እሺ እኔ ሳይንቲስት ነኝ research ላይ ነው ፎከስ ማረገው mental health research ላይ okay የህፃናት mental health research ላይ ህፃናት mental health ይዛቸዋል የሚለው ጥያቄ ብዙ ጊዜ አሁን እዚህ ሀገር ህፃናት ደበረኝ ጨነቀኝ unless critical ካልሆነ ብዙ ሰው አዎ እኔ ደግሞ ህፃናት ብዬ እንትን ያልኩት የታዳጊ ታዳጊ ኢቭን ላይክ 18 አመት ካልሞላው ሰው ቢጨልል አይመስላቸውም ሰዎች አዎ ግን በጨልል ሰርድ አይገ ዩቨርቲ ላይ ሲገቡ 11 12 በተለይ ወደ ሃይ ስኩል ሲገቡ ሰውነታቸውም በተለያየ ፊዚካልም ሆርሞናልም ብዙ ቼንጅ አላቸው። ከዛ ሶሳይቲያቸውም በጣም ይቀያየራል። ሶ ከየአቅጣጫው ነው ጫና የሚደርስባቸው። ሶ ያኔ የመጨናነቅ፣ የማዘን፣ የመቆጨት፣ የማብሰልሰል ብዙ የተለያዩ ችግሮች አሉ። ያኔ የሚገቡባቸው ማለት በዛ ኤጅ ግሩፕ ላይ ስተርፍ ያኔ ነው ብዙ ጊዜ ኤንትሪ ፖይንት ይቀርታ። እንዴት ገባሽ ወደ እንዴት ያ አው እኔ ለፊዚክስ ነበር የሄድኩት ዩኒቨርሲቲ። ከዛ አንድ ተማሪ አማካሪዎች ነበሩ። ከዛ ምት ክላስ መርጠን ስለነበረ የመረጥኩትን ሳሳያት እንዴ ለምን ኤክስፕሎር አድርጊ እንጂ ማታቂው ነገር ሞክሪ ምናምን ብላኝ ሶሳይኮሎጂ መረጥኩኝ። ተሳለኝ ከፊዚክስ ወደ ሳይኮሎጂ በቃ ሄጄ ቀረው አልተመለስኩም ወደ ፊዚክስ። አይ ኢንተረስትድ ለመሆንም እኮ የሆነ የሚጠጋጋ ነገር ቢሆን ጥሩ ነበር። ወይ ፊዚክስ ላይ ኢንተረስቱ ነበርሽ መጀመሪያ ወይ ያ እንዴ ሳታውቂው? እንዴ ሳላውቅ ከታ በጣለሁ። ያ ሃይ ስኩልም ፌቨሪት ሰብጀክት የነበረ ከዛ ሄደን በቃ እንትን ኤክስፐሪመንታል ፊዚክስ መብራት ምናምን ችግር እንዳይኖር ምናምን ብዙ ማለት ብዙ ችግሮች አሉ እዚ በፊዚክስ ሶልቭ አሁን ተዛይሉኝ ግን ያንዴ ሳስብ ብዙ ነገሮች ነበሩ ሶልቭ ሊደረጉ ይችላሉ የነበሩ በፊዚክስ። ስለዚህ ፊዚክስ ለማጥናት ወስነሽ ነበር ዘይሽ? አዎ። and ask ayrach assumption actually like አይ ሞከሪ ሞካክሪ ምናምን አለችኝ። ኦኬ ፊዚክስ ምን ምን ሞከርሽ? ሶ ሳይኮሎጂ ሞከርኩኝ ወደድኩት። የሆነ የጌም ኦፍ ትሮንስ ክላስ ነበር። አይ ኖ ዌይ ያኔ ነው ግን ዩኒቨርሲቲ ተቋርጧላሽ ወንም ሊትሬቸር ነው ወይስ ያኔ ያ ያ ከ ሲያ ጌም ኦፍ ትሮንስ ኢን ስቶሪ ላይን እና የ ላይክ ሜዲቫል ዩሮፕ ሂስቶሪ ምናምን ብዙ ኦነስትሊ ያኔ አልተዘኝ ክላስ። ዋው አይኔ ዛ ነበር የምቀረው እዛኛው አሁን ሪሊ ሁክድ ኦን ላይክ ኢት ዋዝ ናይስ ግን ለንትን አይ ሆድ ያው ይሳል የንት ጌም ኦፍ ትሮንስ ያልሆነው ፓርት በጣም ይሰለች። ዋት ኖ ዲፍረንት ኢንትረስት ዲፍረንት ኢንትረስት አሃ ነው እሺ ግን እንትን ስናይ ማኑስክሪፕት ስናይ አስተማሪዋ ሀበሻ ዶክ ስለብታቅ አመጣችልን የድሮ የሀበሻ ኦርቶዶክስ የግዝ ማኑስክሪፕት ሰርቀው ይወሰዱት። ከዛ ምን እንድታረጉት ነው በቃዩት ብላዶ ሙዚየም ወሰደችን። የኛ ነው አላልሽ እንዴ? አብቶ ኬት አብቶ ኬት ወስዳችሁ ምን ብዬ ብላ ሃርቨርድ ሙዚየም ውስጥ ላይብረሪ አርካይቭ ምንድን ነበር ይሆናል አርካይቭ ያላቸው ላይብረሪ እና ሂጅ ያየሁት በነጋታው ሂጅ ያየሁት አረጋገጥኩ የኛ መሆኑን። ኢቬንት ጻፍኩላቸው ለላይብረሪ ሄዱ። ከዛ ደበቁት መጽሐፉን ወስደው ይተዳደቁት። ምን ብለሽ ነው ኢሜል የጻፍሽ? አናቬለብል ሆነ። ደከታ መጣችሁ ብዬ ነው የኢትዮጵያ ማንሰጣችሁ ወጥ ማለት ከየት ነው የመጣው? ጀኒዩንሊ ከየት ነው? እንዴት በዝ እንዴት ኦነር ሆናችሁ የዚህ የድሮ የቤተክርስቲያን ማኑስክሪፕት? ከዛ አይ ሚን ከዛ አልበለሱልኝም። ከዛ ትሉንም እንትን አረጉት። ያን ያህል ምን ብለሻል? የሆነ ማስፈራሪያ ማልከሽ በላል አብረሽ ሪጃ ብቻ። ከዛ በኋላ አቬለብል ማለት ጀመረ መጽሐፍ።
ከዛ ሳይኮሎጂ መጀመሪያ ተመችሽ ምን ደበለ? Like you decided በቃ በዚህኛው ነው ምሄድ እንፈልገው ምሄድ። What happened? በቃ ትሜድ ሰት ማለት ድሮም አይ ቲንክ ሃይ ስኩልም ሆነን ሳይኮሎጂ እንዳማራጭ ቢኖር ደስ የሚለኝ ይመስለኝ ነበር። ማለት ቁጭ ብለህ ሰዎች እንዴት እንደሚያስቡ እንዴት ቢሄቪየራቸው ከምን ጋር እንደሚገናኝ ሐሳቦቻቸው ስሜቶቻቸው እና ባህሪዎቻቸው እንዴት እንደሚገናኙ ከዛ ደግሞ እኔ ያጠናሁት ኮግኒቲቭ ኒውሮሳይንስ ነው። ሶ የብሬን እና ማለት የፊዚካል አንጎላችን እና ጸባይ ስሜት እና ባህሪዎቻችን እንዴት እንደሚገናኙ እና እርስ በራስ እንዴት እንደሚቀራረጹ ምን እና ምንድን ናቸው አሉ? ባዲዩ እና ማለት አንጎሉ አለ ኦኬ ፊዚካል ብሬኑ እሺ ከዛ በማይንዳችን ውስጥ ደግሞ ሐሳቦች አሉ ስሜቶች አሉ ባህሪዎች አሉ ወይ ባህሪዎችን የሚገፉ ነገሮች አሉ ማን ነው ማንን አፌክት የሚያደርገው ሐሳባችን ባዲዩን ወይስ ባዲዩ ዘ ዌይ የምናስብበትን ነው ሁለቱም ይቀራረጻሉ ኦኬ ሶ ለምሳሌ እኔ የሆነ ነገር መልመድ ፈልጌ ለምሳሌ ፖድካስት መጀመር ፈልጌ ጥያቄ መጠየቅ እየተለማመድኩኝ ከሆነ እኔ ልምዱን ባዳበርኩት ቁጥር ፊዚካል አንጎሌም ላይ እየተጻፈ ይመጣል ይሄ ልምድ እየተጻፈ ስል ያው ሊትራሊ ሳይሆን ብቻ መስመር እየተበጀለት ይሄ ኒውራል ኔትወርኮችን ማበጀት ይበጅ ያ ፊዚካል ፎርሙም የኔን ባህሪ ለመቅረጽ ይቀየርልኛል ማለት ነው ፊዚካል ብሬኔ ኦኬ ሶ በጸባያችን ፊዚካል ብሬናችንን መቅረጽ እንችላለን። ፊዚካል ለውጥ ስትይ ያድጋል ያንሳል ማለት አይፈልቅም ከዚህ ውጭ ከጭንቅላት ውስጥ ሆርሞናል ለውጦች ምናምን ውስጥ ያሉ የቅርጹን በቃ እንትኑን ለማመቻቸት እንደ መንገድ ኢዝ ዘ ኢዚየስት ወይ ቱ ኤክስፕሌን በቃ መንገድ እንትን መንጥረው ምናምን መንገድ እንደማበጀት ነገር ነው ውስጡ ሶ እንደዛ ይሰራልሻል ያ በጸባይ ማለት ነው ወይ በባህሪ ከዛ ቫይስ ቨርሳ ደግሞ ጥሩ ኤግዛምፕል አጣው ግን ለምሳሌ ወድቀህ በጣም እንት ድሮ ገመና ላይ ትዝ ይላችኋል ኪሮስ ወድቆ እዚህ ጋር ይሁን ነገር ይመጣል ፓራላይዝ ነው አክቹሊ አክቹሊ ሶሪ እሱ የሚገናኝ ነገር አይደለም ይቅርታ ግን ገመና አንድ ነው የሆነ ገመና አንድ ግን አሁን ለምሳሌ በመኪና ግጭት ወይ ሰው ሲወድቅ ምናምን በጣም ከተመታ የሆነ የጭንቅላታቸው ፓርት አንጎላቸውም አብሮ ይጎዳል ሶ እዛ ፓርት ላይ ይሰሩ የነበሩ አክቲቪቲዎች ሊጎዱ ወይ ሊቀንሱ ይችላል ቦክሰርስ ሞር ሴንስ ይሰጣል አንዳንድ ቦክሰሮች እንዲህ ከጀርባ ሲመቱ ጭንቅላታቸውን ቦክሰር ያለው ምንድነው አንዳንድ ቦክሰር ይመታል እንትናስ መሐመድ አሊስ ምን ቀጥሎ ነው የሞተው ቀጥሎ አለ ደም እኮ ስለፈረዋል እና አንተ ምን ይመታታሉ እንዴ? ዴይ ዱዳት አላታ ይቻላል? ኖ አይ ሚን ከጀርባ ይቻላል ግን ያው ግን ጭንቅላትሽ ነው ይቻላል እንረታል በደንብ ነው does that have something similar might happen to them? ይፈለሽ ይችላል በጣም ማለት በጣም እንዴ በምን አይነት ኃይል ነው እየተመታቱ ያሉት አራታቸው to the point where they can knock out someone yeah አውሽ እሱን አላጣጣውስ በርግጥ ግን ሊዶር ይችላል መቼም ይሆን በጤና ይሆንም ከዛ በኋላ አሳስብ ግን አሁን ለምሳሌ ዩዥሊ መኪና በቃ በጣም ሲቪር ሲሆን ነው ማለት እንትናችንም ፊዚካል ዳሜጅ ሁሉም ጠንካራ ስለሆነ ማለት በአነስተኛ ነገር ብሬን ዳሜጅ ሊገጥመን አይችልም በጣም ከበድ ያለ ግጭት ምናምን ሲሆን ኮንካሽን ምናምን ያ አይ ኮንካሽንም አነስ ያለ ነው ኮምፔርድ ቱ ላይክ ብሬን ዳሜጅ አንዳንዴ ኢሪቨርሰብልም ስለሆነ በቃ ማለት በጣም ትልቅ ኦክሲጅን ጉዳት ፎር ሎንግ ፒሪድ ኦፍ ታይም እሱም ያደርጋል እሱም ይጎዳል ኦኬ So physical damage ያመጣል ጭንቅላታችን ላይ ማለት ነው? Same thing? Some part of our brains. So brainu, አሁን ለምሳሌ አንድ example, መጀመሪያ ክላስ ላይ ተማርነው example, አንድ ሴትዮ ከአልቤኒያ ናት, አልቤኒያን ትናገራለች, ለትምህርት የሆነ ቦታ ሄደች, የዛን ሀገር ቋንቋ ተማረች, ከዛ በኋላ I think አልጄሪያ ሄደች, ባላግብታ, so እዛ አረብኛ ተማረች, ሶ ሶስቱንም ቋንቋ ቀላጥፋት እናገራለች ያው ከሀገሯ ሰዎች ጋር የሀገሯን ቋንቋ ከባሏ ጋር የባሏን ቋንቋ ከዛ አንድ ቀን መኪና ትልቅ መኪና ከባድ መኪና አደጋ ደረሰባት እና ይሄ ላንጉዌጅ ፕሮሰስ የሚያደርገው የብሬን ክፍል ያለበት ጋር ተቀጠቀጠ ጭንቅላቱ መቀጥቀጥ ነው አይደል እንትን አለ ሶ ከዛ በኋላ
ሬጉሌት ማድረግ አቃታት የምታወራውን ቋንቋ ማለት ነው። ባሏ ጋር ሆና የሀገሯን ቋንቋ ታወራለች፣ አይታወቃትም፣ አዌርነሱም የላትም። እንዴት ብዬ ላቁም የሚለውም ማለት ነው። ቤተሰቦቿ ጋር ሄዳ አረብኛ ታወራለች፣ አይገባቸውም። ሶ ያ ፓርት ኦፍ ዘ ብሬን በጣም ስለተጎዳ አክቲቪቲውን በቃ አቆም። ዋው ሳውንድስ ፋን ለማጥናት። አዎ ለማጥናት ደስ ይላል። ስንት ዓመት አጥናሽ ሳይኮሎጂ? አራት ዓመት። ልክ ከዚኛው ሁክ ያደረገሽ ፓርት በቃ ዩ ወር ኢንቨስትድ ኢን ዳት፣ ከዛ ገባሽ። ዋት ኬፕት ዩ ዜር? ላይክ አሁን እንዳልሽው ከሆነ ሰዓት በኋላ ላይክ ሪል ሀስል ሲጀምር ማጥናቱ ምናምን ሲጀምር ከዛ በኋላ ሪኮንሲደር ማድረግ ጀምር? አረ ኔቨር ሪኮንሲደር። ኢትስ ኦልዌይስ ፈን ማለት ከዛ ደግሞ በጣም ፐርሰናል ላይፍ፣ የኔም ፐርሰናል ላይፍ በዛው ልክ አዳዲስ ነገሮች ስማር እንዴ እንደዚህ ማድረግ እችላለሁ እንዴ እያልኩኝ ስሄድ የኔንም ስነ ልቦና ጤና በዛው እያሻሻልልኝ ነው የሄደው። እነን ወደ ኮሚኒቲ ቤስድ ሪሰርች ደግሞ ቶሎ ስለሆነ የገባሁት ኦኬ፣ እንዴ እኔም ተጠቅሜ ሰውም ተጠቅሞ ደስ ብሎኝ ምን ጎደለብኝ? ስንተኛ ዓመት ላይ ጀመርሽ ኮሚኒቲ ቤስድ ሪሰርች? ሁለተኛ ዓመት የመጀመሪያ ዓመት አክቹዋሊ። ፓርት ኦፍ ዩር ትምህርት ነው ወይስ አሁን እዛ ኤቨሪባዲ ውስዋስ ላይ ስለሆነ በየክረምቱ አለ ኢንተርንሽፕ። ሶ አስተማሪዎችም ሌሎች ተማሪዎችም አድቫይዘሮችም ክረምት ላይ እንድንሰራ ነው የሚገፋፉት። ሶ የመጀመሪያ ዓመት ክረምት ላይ ሳውዝ አፍሪካ ነበርኩኝ ትምህርት ቤት ውስጥ፣ ገጠር ነገር ያለ ትምህርት ቤት። ሶ እዛ አንኦፊሻሊ ነው በሳይኮሎጂ ውዝ ሞር ማስተማር ምናምን። ከዛ ግን ሳይኮሎጂ ሳይሆን አክቹዋሊ ባዮሎጂ ውስጥ ነበርኩኝ። ግን እንደ ለማየት ልጆቹን ለማናገር ሀውስ ውስጥ ምንትን ስለነበር ይሄ ዶርማቸው አዳሪ ሀይ ስኩል ነበር። ሶ እንትንም ነበርን ምንድን ዶክተሮች። ሶ ብዙ ሪሌሽንሽፕ አለን ከልጆቹም ጋር ምናምን። ሀይ ስኩል ተማሪዎች ናቸው። ሶ አንቺ እየተማርሽ ነው ሳውዝ አፍሪካ ሄድሽ? አዎ ክረምት ላይ። እንደዛ ነው የምትወጡት ኢንተርንሺፕ ና ክረምት? ሃርቫርድ የተማርሽው? ሃርቫርድ ክረምት ላይ የተለያየ ሀገር ነው የሚልካችሁ ወይስ አንቺ መርጠሽ ነው ሳውዝ አፍሪካ መምጣት? አንተ መርጠህ የፋ ፕሮግራም አፕላይ አድርገህ የምትፈልገውን ፕሮግራም ከዛ ትሄዳለህ። ከተቀበሉ ሲቀበሉ ትሄዳለህ። ከዛ ነው የጀመርሽው አሁን ያለሽበትን ከተማሪዎች ጋር መስራት ነገር? ከዛ በኋላ አብሮ ቀጠለ ወይስ ዘ ኔክስት ይር ፕሮጀክት ደግሞ ኮምፕሊትሊ ዲፍረንት ነገር ነው የሰራሽው? አዎ ዋዝ ዲፍረንት። ስቲል ሃይ ስኩል ውስጥ ነበረ፣ ግን ዘ ኔክስት ይር ደግሞ ኬንያ ውስጥ ሜንታል ሄልዝ ኢንተርቬንሽን ለመስጠት እያሉ ልጁንም ፋውንደሩንም አውቀዋለሁ፣ ጓደኞች ነበር። አንድ አመት ታላቂ እሱም ሳይኮሎጂ በጣም ትንሽ ነበርን አፍሪካን ተማሪዎች ሳይኮሎጂ ዲፓርትመንት ውስጥ። የወላጅም አይመክርም ሳበሉ ሳጥጡ ወይ አስተማሪ ወይ በሽተኛ ነው የምትወዩ ምናምን የሚባል አልደግፈውም ይባባል። አስተማሪ ወይ በሽተኛ ሰው ብዙ ሰው ማለት በተለይ ቤተሰቦቻቸውን የመርዳት ኃላፊነት ያለባቸው ሰዎች የሚመርጡት ፊልድ አይደለም። ግን ያ ሰው እሱ ሀገሩ ተመልሶ ይሄንን ፕሮጀክት መሞከር ፈልጎ ነበር። ሶ ኮሚኒቲ ቤስድ ፕሮጀክት ነው ትምህርት ውስጥ አፍተር ስኩል ነው የሚሰጠው። ተማሪዎች በግሩፕ ሆነው ከእኛ ቲም አንድ ቡድን መሪ አድርገንላቸው በቃ እኛ ስንማር የጠቀሙን ነገሮችን እነሱን ልናስተምራቸው ማለት ነው። ሰከንድ ላይ ሞከርሽስ? ኦልሬዲ እሱ አንድ አመት ይበልጥሽ ነበረ። ስለዚህ ሂ ኬም ባክ ቱ ኬንያ ኬንያን ነው ያስዩ ማለት ሶ እዛ ስራ ጀመረና ናው ዩር ኢንቮልቭድ ኢን ዲስ ማለት ነው። ክረምቱን ማለታችንም ከእሱም ሶስተኛ አመት ነበር። ሶ ክረምቱን ሄደን ሰርተን መጣን፣ አናሊሲስ ሰራን። ልጆቹ በጣም ጭንቀት ቀንሶላቸዋል፣ ይበልጥ ደስተኛ ነበሩ። ምንድም ያስጨንቃቸው የሀይስኩል ተማሪዎች የቱን ልመልስ? ሜጀርሊ ሁለት ጥያቄ ጠይቂ ነበር። ኔን ታወቅ እንዴት ነው ሜጀር የምታደረጉት አልክ። ደስታን ምንድን ያስጨንቃቸው ልጆች? በቃ አንቺ መመለስ ምትፈልግ መልሽ።
So, እሺ ቆይ ከሱ ልጀምር ከሪሰርቹንም ለማስረዳት። So, መጀመሪያ እኛ ጋር ሲመጡ questionnaire-ን ሰጣቸዋለን። ኢንተርቪውዎች አሏቸው፣ ግሩፕ ዲስከሽኖች አሏቸው። So, questionnaire-ዎቹ ላይ የባለም ዙሪያ የምንጠቀምባቸው ዲፕሬሽን መለኪያ questionnaire አለ፣ ድባቴ ጭንቀት መለኪያ questionnaire፣ happiness መለኪያ questionnaire፣ Sorry, didn't that let me just... Adam? There's someone else. Oh. You haven't met him? I'll take it on you. Are you done? Oh, feel free. Mike, what's going on? I'm going to get you. Sorry. I'll come out and never learn. And this is a mutual look. Why have you seen them? I'll see you. I'll see you. I'll see you. I'll see you. Okay. Anyway. እና ሜጀር የሚደረጉ ብዙ ነገሮች አሉ። አዎ ብዙ ነገሮች አሉ። አዎ ብዙ መጠይቆች አሉ። ከዛ እሱን መጀመሪያ ላይ እንሰጣቸዋለን፣ የፕሮግራሙ አጋማሽ ላይ እንሰጣቸዋለን፣ መጨረሻ ላይ ከአንድ ወር በኋላ ከሰባት ወር በኋላ ከዛ እሱን ነው የምናነጻጽረው። ስለዚህ ከስልጠናው ወይም ከእናንተ ከምትሰሩ ስራ በፊትና በኋላ እሱን ነው ሜጀር የምታረጉት። ምን ያህል ተሻሻሉ የሚለውን ማለት ነው፣ ወይ ምን ያህል ተጠቀሙ፣ ምን ያህል ተቀየሩ። ኤጅ ግሩፓቸው ከስንት ነበር? ያው 12 13 እስከ 18 19 ሃይ ስኩል ለማንንም አንከለክልም። ኦራይት ትንሽ ከፍ ቢል ዝቅ ቢል እድሜያቸውም ስትል መግባት ይችላል። አይታ አንዴ እነዛ ሰዎች አሁን ልጆቹ የሚመልሱትን ኩዌሽነር ጥያቄዎች አንደርስታንድ አድርገው ነው የሚመልሱት? ያ ብለን እናስባለን። ሶ ኬንያ እንግሊዘኛ ኩዌሽነር ነው የምንጠቀመው። በእንግሊዘኛ ነው የሚማሩት። እንግሊዘኛ አንደኛው ከስዋሂሊ ቀጥሎ ናሽናል ላንጉዌጃቸው ስለሆነ ሆፕፉሊ ተረድተውታል ብለን ነው የምናስበው። አይ ናት ኢን ዳ ሴንስ። ግን አክቹዋሊ ለምሳሌ ኤግዛምፕል ልትሰጪኝ ትችያለሽ? አንድ ጥያቄዎቹ አሁን ለምሳሌ የእንትን ኩዌሽነር አለ፣ የሶሻል ሰፖርት ሜዥር የሚያደርግ ሶሻል ሰፖርትን ሳይሆን የአንተን ፐርሰፕሽን ኦፍ ሶሻል ሰፖርት ምን ያህል ድጋፍ አለኝ ብለህ እንደምታስብ። ሶ አንደኛው ጥያቄ ለምሳሌ ችግር ሲገጥመኝ ጓደኞቼን ማዋየት እችላለሁ፣ በጣም እስማማለሁ፣ እስማማለሁ፣ ገለልተኛ፣ አልስማማም፣ በፍጹም አልስማማም። ሶ ጀስት ፐርሰፕሽናቸው እንኳን አንዳንዴ እኔ ማንም አይወደኝ ምናምን ምናምን የሚል አይነት አስተሳሰብ ራሱ ሲቀየር ማየት እንችላለን ማለት ነው በፕሮግራሙ እንትን። ይሄ የአማርኛ ትርጉሙ አዲስ አበባ ተርጉመን ነው። ኦብቪየስሊ ሶ ቀጣዩ ጥያቄ የብሩክ ደግሞ ምንደበረ ከባዱ ምንደው የሚያስጨንቃቸው ከብዶኝ እኮ አይደለም ከሁለቱ የቱ ልበልስ። አይ ፊል ላይክ ዲፍረንት ኤጅ ግሩፖች ናቸው ምን ተመቷቸው። ከ12 ዓመት እስከ 19 ከሆነ አይ ቲንክ ዴር ገና ሀቭ በጣም ቫራይቲ ኦፍ ፕሮብለምስ ኦልሞስት ሰፐሬት ሆኑ። ያ እዚህ የዚህ የናይሮቢ ወይስ የዚህ እዚኛው ኖራ ሞር እኛን ኮንሰርን ያደርገናል ብለን አካዳሚክ ፕሬሸር በጣም የትምህርት የውጤት የፈተና ጫና በጣም አንደኛ የሚያስጨንቃቸው ነገር። ሶ እዚህ የማትሪክ ገና ማትሪክ ደርሶ ሁሉም ተማሪ እንደዚህ እንዳሁኑ ሪዛልት አይታችኋል የባለፈው አመት ከዛ በፊት ማለት በጣም እንዴት ሶስት በጣም ያው የትምህርት ሚኒስቴር ጥፋት ነው ባይ ፈተና አወጣጥ ትምህርት አሰጣጥ ላይ ሁሉ ሰው ኮደቀ ሁሉም ልጆች እንዴት አንድ ላይ ሊወድቁ ይችላል? ያ ኢሹ ኢዝ ዩ ክሊር ያ እሱ መስተካከል። ሶ ኤኒዌይ ግን እሱን ውጤት እያዩ እነሱም ዴር ቲንኪንግ እንዴ ከመቶ ሶስትም ያልፉ ከሆነ እኔ ምን እንደላለኝ ያ እና ተስፋ መቁረጥ አለ። በቃ ጫና አለ። ገና እንግዲህ ዘጠነኛ ክፍል ተማሪዎች ጀምሮ ማለት ነው ወይ ምን እንዴት ልናደርግ ነው ማትሪክ ወድቀን ማለት ምሲ ማለት መስማት በጣም ያሳዝናል። አዳት ኤጅ በተለይ ተስፋ መቁረጣችሁ ከባድ እና ሰው አካዳሚክ ጫና ነው። ኬንያም እንደዛው ነበረ። አካዳሚክ አለባችሁ እነሱ? አዎ ፈተና አለ። እንደኛ ማትሪክ 12 ሲወጡ ኤግዚት ኤግዛም በቃ ትምህርት ቤት በጣም ነው የሚቃጠለው። ኬንያ በነገራችን የሚቃጠለው ማለት ተማሪዎች ያቃጥላሉ በቃ ከመጨናነቃቸው የተነሳ ላለመፈተን ዶርም ሞዴል ሲደርስ ዶርም ይቃጠላል።
በቃ በጣም ያን ይሃል ነው ደሞ ውስጥ አንሂጅድ ቲንክ እዚህ ሳምንት ሰሞን ስለ ኬንያ አይደለም እንት ነው ያረጋል ኬንያ ከ አው ማለቴ ተማሪዎችን ለመውቀስ ምን ይሃል እንደሚያስጠነቀዋቸው አዳሪ ትምህርት ቤትም ስለሆነ you know ለሳምንታት ለወራት በተሰባ ላገንግ ምን እነዚህ ልጆች የወንዶች ትምህርት ቤት ላይ ደግሞ በጣም ቡሊንግ አለ እና ወንዶች ለብቻ ሴቶች ለብቻ የሚማሩበት ትምህርት ቤት አለ ሁሉም እንደዛ ነው በጣም ጥቂት ነው አንድ ላይ ሚክስድ ሆነ ያ ብዙ ጾታ አለ የብቻ ምንድነው ሲንግል ጀንደር ብዙ የሚቀጠሉ ትምህርት ቤት ግን የትኛው ነው የወንዶቹ ነው የሴቶቹ እስቲ እኛ ከሰራ ነው አንድ ወንድ አንድ ሴት ተቃጥሎ ከባን እዚህ ፈተና ይሰረቃል ያው እዚህ ፈተናውን ነው የምንሰርቀው ቤቱን ከማቃጠል እሱ ይሻላል መሰለኝ ማለት ባይ ሲጀመር ዘርስ ባይጨነቁ ይሻላል ግን ይጎዳሉ ማለት ዶርም ውስጥ የቀሩ ተማሪዎች ሊኖሩ ይችላሉ ምናምን ሞት ምናምንም ቢኖር ንብረትም ይወድማል እንጂ ኢዘር ዌይ ትምህርት ቤት ነው አዎ እሱም አለ አዎ ግን ያ ከኔ ከሞያዬ እንዴት ልጆችን ምን ያህል ብታስጨንቋቸው ነው ተነስተው የሚያቃጥሉት ቤት ማለት እዚህ እንትን ላይ ብዙ ኃላፊነት የሚወስዱ ግሩፖች አሉ የትምህርት ሚኒስትሩን ይጨምራል ከዛ ትምህርት ቤቱ አስተማሪዎቹ ትምህርት ቢሮ ክፍለ ከተማ ትምህርት ቢሮ ወላጆች ራሳቸው ቦታቤ በምህራን እኔ ዘረዝር ሌለ እንዲያል ምን አሳስብ አንተ እና ማን ምን ኃላፊነት ነው የሚወስደው የሚለው ነገር ክሊር አፕ ማድረግ የለብንም ቀደም ከባድ ጥያቄ ተጠየቅኩ ብዬ መልሰህ ጠየቅ እሺ ቀለል አድርገው ጥያቄውን የኔን አይ ሶኔ ከራሴ የስነ ልቦና ጤና ባለሙያ ስለሆንኩኝ የኔ ኃላፊነት ብዬ የማስበው ልጆችን የሚያስጨንቅ ነገር ሲመጣ እንዲጋፈጡ የሚያስችሏቸው ትምህርቶችን ማስተማር የኔ ፊልድ እሱ ስለሆነ የሚያስጨንቁ ነገር መጥተው በጣም ተጨናንቀው የስነ ልቦና ጤና እክል ገጥሟቸውም ከሆነ ያኔም እንዴት ማገገም እንደሚችሉ መርዳት ማስተማር የኔ ኃላፊነት እሱ ነው። ከዛ ግን ከትምህርት አሰጣጥ ላይ ፈተና ወጣጥ ላይ የክላስሩም ውስጥ ያለ ዳይናሚክን ጤናማ ማድረግ ላይ ደግሞ ያው ትምህርት ቢሮ ትምህርት ሚኒስቴር የአስተማሪዎች ማህበርም ኮሌጆችም ብዙ ኃላፊነት ያለባቸው ይመስለኛል። ያ እናንተም እንደው የምታደርጉላችሁ አሁን ለምሳሌ አሁን እዚህ ኢትዮጵያ ላሉ ተማሪዎች በፈተና ለተጨናነቁ ተማሪዎች ምንድነው ፕሮፌሽናሊ የምትረዷቸው ነገር? ምን አስተምራቸው ነገሮች ማለት ነው? አራት ናቸው። ኦኬ የአራት ሳምንት ፕሮግራም ነው። በሳምንት በደንብ ልግባ በዲት? አዎ ኦፍ ኮርስ ስካውን ዲቴል ገባሁን ከላይ ከላይ ነበር የአራት ሳምንት ፕሮግራም ነው። ስለ ስፔሲፊክ ችግራቸውን ሶልቭ እንዴት ማድረግ እንደሚችሉ ችግሩን ላይተን ስለ ችግሩ ሳይሆን እኒ ምንም አይነት ነገር ቢገጥማቸው መጠቀም የሚችሏቸው ነገር ኦቨርኦል ጤናማነታቸውን የሚያሻሽሉ ሞር ብቁ የሚያደርጓቸው ነገሮች ናቸው። ሶ መጀመሪያ ሳምንት ላይ ስለ ግሮዝ ማይንድሴት ወይም ስለ አስተሳሰብ እድገት እድማራል ማለት ነው። አስተሳሰብ እድገት ወይም የእድገት አስተሳሰብ አልወሰዱ አልመረጥንም አባሪጋል በእንግሊዝኛ ምንድን ነው ግሮዝ ማይንድሴት? ግሮዝ ማይንድሴት ሶ እሱ ቀደም ስናወራ እንደነበረው አይምሯችን ፍሌክሲብል ነው፣ መስል ጡንቻ ነው። ሶ የሰጠነውን ነገር ተቀብሎ እንትን መተግበር ይችላል። እኛ አክቲቭሊ ሆንድ ብለን እስካደረግ እስካሰለጠነው ነገር እስካሰለጠነው ድረስ ማለት ነው። ሶ ምንም ነገር ላይክ ባህሪ መቀየር ብንፈልግ፣ አዲስ መልመድ ብንፈልግ፣ የድሮ መተው ብንፈልግ፣ አስተሳሰባችንን መቀየር ብንፈልግ መተውም እንችላለን፣ አዲስ መልመድም እንችላለን። ፊዚካሊ ኬፐብል ነው አንጎላችን የመቀበል ይሄንን የባህሪ ለውጥ እና የመጻፍ። ኢትዮጵያ ውስጥ እኔ እስካየኋቸው ብዙ ቦታዎች ላይ ግን ነገሮች የተሰጠው ነው የሚመስሉን። ኦኬ እኔ ያለኔ ማት ሳይሆንልግም ተወኝ እሱ ለማት ሳይሆንም አስተማሪ ሁላ አንተ እኮ ማት ሳይሆንል ብዙ በልብላብን እሱ ተናዳጅ ነው፣ እንደዚህ ነው ባህሪው፣ ተውት፣ ቁጡ ነው፣ ይጮሃል፣ በቃ ዝም በሉት ምናምን ብዙ አለ። ብቻ ስንወለድ የተሰጡን ይመስሉንና
መቼም ለማሻሻል አንሞክርም። መጥፎ ነገር ከሆኑ ደግሞ እንደውም ቅስማችንን ሊሰብሩላ የሚችሉ ነገሮች አሉ። ሶ በተማሪዎች ደረጃም በቃ እንደዚሁ ያሁንልሽም በቃ ታዩ ፊዚክስ ምናምን በቃ እንደው ብለሽ ታዩ እኮ ይሄ ነገር በቃ ታዩ ዝም ብለሽ አርት ግቢ ምናምን እንደዚህ አይነት ነገሮች አሉ የተሰጠውም ይመስሉን። ግን ሳይንሱ የሚያሳየው ኦልሞስት ሁሉም ነገር የልምድ ነው። ላይክ የተሰጠው የሆኑት ነገሮች በጣም ትንሽ ናቸው። ብዙ ነገር ከልምድ የሚመጣ ነገር ነው። ኦኬ ጥንትና 4 አመቷ ያለ የስዕል ተሰጠው አላት እቺ ልጅ ብለን እስከ 20 አመቷ እየሳለች ካደገች ልምድ ነው እኮ ይነገ 16 አመት ሳለች በበሳል የሆነች ካልቻለች ነው እቺ። አዎ እኔ እሷን አይቼ እኔም በቁጥሩ ሳሊ ብል አያስኬድ ባለል ካልሳልኩ ከታ በጣል ያ ትሩ መሳል ከጀመርኩ ግን ሜቢ እሺ እሷ ላይ ላልደርስ እችላለሁ። ግን ስቲል የኔን ስኪል ማሻሻል እችላለሁ። የተሻለች ሳሊ መሆን እችላለሁ። ያ ሰው እሱ በጣም ሊሚቲንግ ነው። በተለይ ህፃናት ላይ በቃ እንደዚህ አድርገን ነው የምንይዛቸው። ልጅ በቃ ይሄ ለአንቺ አሁንም ታዩ በቃ ምና እንጂ አናበረታታም እንዲሞክሩ። በቃ የፈለጋችሁት ድጎ መሆን ትችላላችሁ፣ እስቲ ሞክሩትና ከዛ ደግሞ አይሞትም ካልሆነም ይተዋል። ግን አትሊስት ሞክረን የሆነ ሰዓት ድረስ ማየት እንጂ የምንችለው ነገር ስለሆነ ማለት ነው። በየራሳቸው በሳይንስም የተደገፈ ነገር ነው። ሶሻሊም ፐርሰናሊም በአነክዶታሊም የታየ ነገር ነው። ግን ነገር ከተለማመድክ ትችላለህ። ማይት ዲፔንድ ኦን ሃው ሎንግ ዩ ቴክ ዩ ፕራክቲስ ስታደርጊ ያ የተለያየም ሊሆን ይችላል። አሁን ብስክሌት አንዳንዶቻችን ሁለት ቀን ይፈጅብናል፣ አንዳንዶቻችን ስድስት ወር ይፈጅብናል። ሁለት ቀን ይፈጅብሽ ግን ከነበርንበት ቦታ ላይ ከራሳችን ጋር ነው ፉክክሩ አይደለ? ከሄደን ከንትንንትን ብለን አይሆንም። እንደዛ ግን ከተለማመድን ከሆነ ቦታ እስከሆነ ቦታ ድረስ መካሄድ ይቻላል። አዲል ያዝሽ እና ግን እዚህ ጋር አሁን የሰጠሽው ኤግዛምፕል ሁለት ቀን እና ሁለት ሳምንት ሁለት ዓመት የሚፈጅበት ሰው ዲዩቲንግ ዛት ጊፍት በተፈጥሮ የተሰጠ ነገር አይመስልሽም? አንዳንድ ነገር ሊኖር ይችላል በተፈጥሮ የተሰጠ። አሁን ለምሳሌ ዘፈን ቢሆን የአንዳንድ ሰዎች ሲዘፍኑ ድምጻቸው ያምራል ብለን እንስማማለን ሳይለማመዱበት። ሶ እነሱ ግን ሲለማመዱ ደግሞ በጣም ይሻሻላሉ። እኔ አሁን አልተሰጠኝም የዘፈን ድምፅ፣ ግን በተለማመድኩ ቁጥር ወይም እንትን ምንድን ነው ሙዚቃ ኢንስትሩመንት በተጫወትኩኝ ቁጥር የተሻሻለ ይሄዳል የዘፈን ድምፄ፣ ምንም ያህል ዩሮ ገራሚ ባይሆን። አይ ሙዚቃ ነው በእንትን ኢንስትሩመንት ሱና ምድ ትጫዎች ክራር ክራር ሶ ኤኒዌይ ምን ለማለት ነው፣ አንዳንድ ነገር አለ ተፈጥሮ የሚይዘ እሱን ነው። ታግለ ካልሆነ ትተዋለ በቃ ብ ያሁን አልተውክትም ገራስሁን ዘፈን ግን አትሰም ፖይንት በቃ ካልሆነልኝ ለራሴ ብቻ ዘፍናል ሰዎች። ግን ብዙ ጊዜ ደግሞ እንትን ቁሳዊ ሁናቴ ማቴሪያል ኮንዲሽንህ ደግሞ ማአት ነገር ይወስናል። እኔ የሆነ ነገር ልማር ክራር አሁን ለምሳሌ ለሙዚቃ አትሆኝም የተባልኩ ሰው ነኝ ነበርኩ። ግን ሰው ክራር መማር ስፈልግ ከውስጤ ጋር ትንሽ ታግዬ ነው የጀመርኩት። ከዛ ግን አሁን ያታገለሽ ነገር ምንድን ነው? ለሙዚቃ አልሆንም አትሆኝም ስለተባልኩኝ ተሰጦ መሆን አለበት ጆሮዬ ኦልሬዲ ካልሰለጠነ ድምፄ ው እንደዚህ ሆኖ እንዴት ከዚህ በኋላ ክራር ምናምን ብዬ በጣም ፈልጌ አንትን እንዳቅማማ አላረገኝ። እስቲል ገብቼበታለሁ። ግን እሱ እንትን ነበረ ባይሆንልኝ ስ የሚለው ነገር ግን ሞከርኩት ሆነ። ሶ እሱ እንዳደርግ ግን ለአስጠንጌ የምከፍለው ብር አለ። አስጠኛ ያለበት 6 ኪሎ ድረስ ታክሲ እንትን ብለዋለ። ቤት ቁጭ ብዬ እረፍት ላይ ስለነበርኩኝ ያኔ እረፍት ዩኖ ቤተሰብ ጋር ሆኜ በደንብ እንዳበረክት አይጠበቅብኝም። ቁጭ ብዬ ፕራክቲስ አደርጋለሁ። ዩቲዩብ ላይ ቪዲዮ ያለው አክሰስ ስላለኝ ብር ስላለኝ ካርድ ስላለኝ ሌላ ለእኔ ትንሽ ጊዜ ነው የፈጀብኝ። እነዚህ ሁላ ቁሳዊ ሁኔታዎች ስለተሟሉልኝ ማለት ነው ከፍላጎቴ በተጨማሪ። ሌላ ሰው ግን እነዚህ ነገሮች ሳይኖሯት መማር ብትፈልግ በወር አንዴ ቢሆን መክፈል የምትችለው ለአስጠኛ ማት ጊዜ ይፈጅባታል። ሰው ተፈጥሮም አለ ግን ብዙ ጊዜ እንትንም ነው ማለት ያለህ መደብ የመደብ ጥያቄ ያለህ። ልጆች ጋር ሲመጣ ታዲያ አሁን ይህንን
ምንድን ነው የግሮዝ ማይንድ ሴት ምናምን ምታስተምሩትን ልጆች ጋር ሲመጣ እነዛ ልጆች በራሳቸው ምንም ነገር ማድረግ አይችሉም። ቤተሰባቸው ላይ ነው ዲፔንድ የሚሆኑት። ማለት ፋይናንሻል የሆነ ነገር ነው? ናት ፋይናንሻል ብቻ ኤኒቲንግ ማድረግ ቢፈልጉ ቤተሰብ ላይ ዲፔንድ ሆኖ ነው አይደለ? ስለዚህ ልጆቹን ከማስተማር ቤተሰቦቹን ማስተማር እንትን አይደለም ወይ? ሁሉም ቢማሩ በጣም ጥሩ ነው። ቀድመን ማግኘት የምንችለው ግን ልጆቹን ሶትን ማለት ሁሉንም ነው። አይዲያሊ ወደዛ ነው የምንሰራው እኛ። ዋው መብራት በዚህ አጋጣሚ ቪዲዮ ተበላሸ ብላችሁ ኮመንት የምታደርጉ ለኮመንታችሁ እያመሰገንን፣ ግን የማብራት ኢሹ ነው እና ጀነሬተር እንድራጅ ሙሉልን አላችሁ። ግን ጀነሬት አላው ግን አይበራም። ዋው ተከራይ ተከራይ አለ ጀነሬተር። ጨርቅ አልብሳችሁ አስቀምጡበት። የምር እንደ ቲቪ እንዲጨርቅ ማልበስ ነው ይቀርባል። ኤኒዌይስ እሺ፣ የቱ ጋር ነበርን? የትኛው ፓርቲ ላይ ፎከስ እናድርግ ያለ ነበረ? ሁሉም ላይ። እኔ አሁን ሁሉም ላይ ቢሆን ደስተኛ አልችልም። ማለት ሁላችንም ሁላችንም ከምናገኘው ሰው ጋር ማለት አስተማሪዎቹን የሆኑ ሰዎች ቢይዙልን፣ ወላጆቹን የሆኑ ሰዎች ቢይዙልን፣ ኢቨን ላይክ ሁሉም ሰው ነው አፌክት የሚያደርገው እንትናቸው። እኔ ታክሲ ሹፌሮችን መንገድ ላይ የሚላክፉ ሁሉንም ሰዎች ብቻ ሁሉም ላይ መሰራት አለበት። ቢካዝ እኔ አሁን ተማሪዎቹን ብቻ ነው የምናገኘው እና ጥቂት አስተማሪዎችን። እነሱን እንደዚህ በቃ ትችላላችሁ፣ ልትርሊ ይሄው አንጎላችሁ ራሱ ላይ መቅረጽ ይችላል። ያ አናታችሁ ባይተልቅ ዩኖ የፈለጋችሁትን ነገር መሆን ትችላላችሁ ብለናቸው ቤት ሄደው ወላ ረበል ደቦ አትደቦ ትራብራ ብለው ቢስቁባቸው ይፈርሳል። ወይ ሊፈርስ ይችላል። እኛ አስተማሪ ናቸው። በተለይ ወላጅና አስተማሪ ብዙ ቦታ ስለሚይዙ ማለት ብዙ ቦታም ጊዜ በልጆች ህይወት ውስጥ። ከዛ ግን ማንም በቃ ሰፈር ውስጥ ቢላከፍ ሰው ምናምንም አንዳንዴ የሚሉት ነገር በቃ ይቀርና የሆን ነገር ሊያደርጉ ሲሉ እንትን ይላቸዋል፣ ይይዛቸዋል። ስለዚህ ሁሉም ላይ ነው መሰራት ያለ። በቲቪ የሚሰጥ ፕሮግራም በሬዲዮ ሁሉ ሰው እንዲሰሩ ግሮዝ ሜንታሊቲ የሚባል ያ ግን አስተማሪና ወላጅ ላይ በጣም ያስፈልጋል። ሆፕፉሊ ይሄ ኦኬ ጠቅማል ብለን እንትን ካልን የእነሱን አቴንሽንም ለመያዝ የወላጆችን ኦኬ ሉክ ያያችሁ ልጆቹ ደስ ብሏቸዋል ለእናንተም በደንብ እንትን ንገራችሁ ብንላቸው። ስለዚህ ይሄ አንደኛው ነው የመጀመሪያው ዊክ ማለት ነው። ግሮዝ ሜንታሊቲ ይማራሉ። ኤኒቲንግ ኢዝ ፖስብል ይማራሉ። Anything is possible. Anything is possible. The main takeaway is limd katafadu belai impact ndal. Betalay ayqayerun belaw miyasbuacho betalay metfu bahari metfu enten menamin bak anda dikmet izano nenorallen inji ndey lamin bezif limd fanta leila neger an milen neger yellem. Okay metaw mefellegaw limd mindinno ihindet metaw fellegal. እሺ ነገር ሲፈጠር በምን ልተካው? በዚህ ልተካው። ሆን ብለን ሁልጊዜ በቃ እየጨከንን ማለት ነው። የድሮ ሲያምረን አይ ቆይ ይሄን ልተው ብያል ነበር እያልን እየታገልን at some point አመራችን ውስጥ ይቀረጻል። ከዛ እሱ ይሆናል አዲሱ ልምዳችን ማለት ነው። ይሄኛው ይተዋል። So within that first week this pattern ወደ ላይፋቸው ማምጣት እንደሚችሉ ምናምን ይማራሉ ማለት ነው። አዎ። ኦኬ። አንድ ሴሽን ነው በነገራችን ላይ አንድ ሳምንት ነው ወይስ አንድ? አንድ ሴሽን ነው በሳምንት አንድ ሴሽን። እሺ። ሶ አንድ ሰዓት ነው። ኦኬ። ከበግሩፕ 10 ነገር 11 ይሆናሉ። እኛ የምናሰለጥናቸው ቡድን መሪዎች አሉ። ሶ አብረው ይወያያሉ፣ የተለያዩ አክቲቪቲዎች ይሰራሉ። እነሱም ሲያወሩ በጣም ነው የሚጠቀሙት። ትምህርት ቤት ውስጥ ማያገኙት እድል ስለሆነ በነፃነት ማውራት መጠየቅ ምናምን። ከዛ ሆምወርክም ይኖራቸዋል በየቀኑ የሚሰሩት ነገር ማርካሉ። ሶ አይ ጭንቀት ላይ ጭንቀት ታውቃለህ። አካራው ክላስሩም ውስጥ የሆኑ እንደሆኑ እንዳይሰማቸው ነው የምንፈልገው። ሶ ሜዳ ላይ ምን አንዳንዴ እንደውም ኳስ ጌም ላይ ጀመርብናል ቁጭ ባልንበት ሜዳ ላይ ስለብን ታጣኑት። ኦኬ ያ ወይ ውጪ ወይ አዳራሽ ምናምን ካለ ዛፍ ስር ደድር። So ትምህርት ሳይሆን it's just something on the side alone just so something self development ነገር ተብሎ እንዲታሰብ ክለብ not ክለብ አይ ክለብ ስሲንቲንግ አይ ኖ ክለብ
ከትምህርት ሰዓት ውጭ የሚሰጥ ክበብ ክለብ አሁን አንደኛው እሱ ነው። ሁለተኛው ምንድን ነው? ሁለተኛው ሳምንት ላይ ሪፍሌክት ያደርጋል ወርካቸው ላይ መጀመሪያው ሳምንት። ከዛ ግን የሁለተኛው ሳምንት ፎከስ የችግር መፍቻ ዘዴዎች ነው። So there's a list of things in your curate ያደረግናቸው ከነሱ የሰማናቸው። ኦኬ ኦኬ። ሲጨንቃቹ ስትናደዱ ስታዝኑ ምን እንደምታደርጉት so እነሱንም ይነግሩናል እርስ በርስም ይማማራሉ። ከኛም ሊስት ላይ አይተው ይሄን ነገር ለምን አልሞክርም ምናምን ብለውም ብዙም ያያቸው ነገሮች አሉ። so ሲጨንቃቸው ምናምን ማለት በጎ የሆነ ምላሽ እንዲመልሱ ማለት ነው ወደ ሌላ ነገር እንዳይገፋፉ። so እሱ አለ። ከዛ ፕራክቲካል ስቴፕስም ይማራሉ። ኦኬ ወና ችግር ሲገጥመኝ ምንድን ነው ማደርገው? ሶ ዩዥዋሊ ችግር ሲገጥም ወይ በጣም ጭቁጭ ብለን ችግሩን እናብሰለስላለን ወይ ደግሞ እንደሌለ ለማስመሰል እንሞክራለን። ሶ የምናስተምራቸው ምንድን ነው አምስት ስቴፕ እንትን ነው። ሶ ስቴፕስ ነው እንትኑ ምህጻረ ቃሉ። ሶ የመጀመሪያው ስቴፕ ሴይ ዘ ፕሮብለም ነው። ስለ ሜቢ ኢት ሲ ዘ ፕሮብለም ብቻ ችግሩን አይደንቲፋይ አድርጉ። አንዳንዴ እኮ አንድ ቀን ሁለት ቀን ተጨናንቀው ቁጭ ብለው ምን እንደሆነ ወላ ስፔሲፊክሊ ያስጨነቃቸው ለምን እንዳስጨነቃቸው እነሱ ላይ ምን አይነት ጫና ያመጣ እንደሆነ ግንዛቤው የላቸውም። በቃ ዝም ብለን ስሜቱን ይዘን ቁጭ ብለን ነው ኳስቸን ሳናደርገው ማለት ነው ሳንመረምረው። ሶ ሄኛው በቃ ክሊርሊ ሄ ነው ችግሬ ዩ ኖ እንትና በቃ አልፈልግም ብላይ ነው በቃ እሱ ላይ ያዳደደኝ ደብሮኛል ብለው በቃ ለይቶ ለማውጣት ችግሩን ማለት ነው። ከዛ ስቴፕስ አደለ ቲ ቲንክ አባውት ሶሉሽንስ። ሶ እሺ ይሄን ችግር በእኔ አቅም የሚፈታ ነገር ከሆነ እሺ ምን አማራጮች አሉ እንደ መፍትሄ። ሶ መደርደር አሪፍ ኤግዛምፕል በጣራ ቅድም ደስ ይለኝ ነበር። ሶ ብቻ ኒበይ ችግሩን ሊፈቱ ቢችሉ ፖቴንሻል ሶሉሽኖች አማራጮች ማፈላለግ ማለት ነው። ለምሳሌ ሁሌ አርፋጅ ከሆነች አንዲት ሰው ቶሎ መገኘት የምትፈልግ ከሆነ ወይ ትምህርት ቤት ወይ ስራ ቦታ ያ አንደኛ ኦፕሽን ማታ በጊዜ መተኛ፣ ሁለተኛ ኦፕሽን በቃ በጣም የሚጮህ አላርም፣ ሶስተኛ ኦፕሽን ጠዋት ላይ እንድትነሳ የሚገፋፋት በቃ አክቲቪቲ ፕላን ማድረግ ኤኒቲንግ አይደለ ማታ ኦፕሽን። ችግሩ ደግሞ ሜይ ቢ ጦርነት ሊሆን ይችላል ወይ ከቦታ ቦታ መፈናቀል ሊሆን ይችላል። እሱን በተለይ በታዳጊዎች አቅም በአንድ ሰው ሊፈታ የሚችል ችግር አይመስልም። ሶ በእነሱ አቅም ሊፈታ የማይችል ከሆነ ደግሞ ይሄ ችግር እኔ ላይ ያለውን ጫና እንዴት ልቋቋመው ይችላል? የሚያሳዝነኝ ከሆነ እሺ ሜይ ቢ ከወላጆቼ ጋር ማውራት እችላለሁ። ሜይ ቢ ትምህርት ቤት ውስጥ የሆነ አስተማሪ አለ የሚያማክር ሜይ ቢ ለሱ የተጨነቀኝ ልነግረው እችላለሁ። ሜቢ ስፖርት መሮጥ ልጀምር እችላለሁ። ሶ ኤኒቲንግ ብቻ እኛ ላይ ያለው ጫና እንዲቀንስ ነው። ችግሩ መፍታት ከቻለን ደግሞ ሰየው እንዴት እንፈተዋል? ሶ መጀመሪያ ችግሩን ለየን፣ ከዛ በኋላ የተለያዩ ኦፕሽኖች አበጀን። ሶ ኤስቲ ከዛ ኢ ኤግዛሚን ዘ ኦፕሽንስ ነው። እሺ ማታ ማታ ቶሎ መተኛ ትችላለሁ አልችልም? ማታ እህቴን ማስጠናት አለብኝ፣ ሆምወርኳን ማሰራት አለብኝ፣ ማታ መተኛት አልችልም። ስለዚህ ምን ማድረግ እችላለሁ? ሜይ ቢ ቀን ላይ ናፕ ማድረግ እችል ይሆን? ለቅድሟ ሴትዮ መፍትሄ ማለት ለምታረፍቱ። ሶ እንደዛ እያለች ኢች ኦፕሽን ይሄ ነገር እኔ የምፈልገው ነገር ነው ወይ ማድረግ የምችለው ነገር ነው ወይ አፎርድ ማድረግ እችላለሁ ወይ ጊዜ አለኝ ወይ ሶ ሁሉንም ኦፕሽን ኦኬ ጥሩና ጎጂ ነገሮችን ለይቶ ማውጣት ስቴፕስ ፒ ላይ ከዛ ፒክ ዋን። ሶ ከሁሉም ሊሰራ የሚችል የሚመስለው እኔም የማይከብደኝ ነገር የትኛው ነው? ከዛ በኋላ አንዱን ትመርጣለች። ከዛ የመጨረሻው ኤስ አይ ቲንክ ሲ ነው። በቃ ጀስት ሲ ሃው ኢት ጎስ። ሶ እየሞከረችው ነው ይደረጋል። ሜይ ቢ ትራይ አናዘር ዋን። ያ ያ ሉፕ ማድረግ ትችላለህ ከፈለግ። ይሄ ካለህ አንተም ሀሳቡ ይመጣልሃል። የሆነ ነገር ሞክረህ ካልሰራ ኦኬ ግን እኮ መጀመሪያ ላይ ኦፕሽን ሳወጣ እኮ ማት ነገር ነበረኝ ስቲል እሱን ተመልሼ ልየው የሚልም ሀሳብ እንድታስብ ይገፋፋል። ከእነዚህ ከስቴፖች ውስጥ አይ ፊል ላይክ የመጀመሪያው ስቴፕ በጣም ክሩሻል አይደንቲፋይ ማድረግ ችግሩን አይደለ? በጣም ሀው ዱ ዩ ሄልፕ ሰምዋን ሊክ ፒን ዳውን የትኛው ችግር እያስጨነቀው እንደሆነ? እሱ ከባድ ጥያቄ። ኦነስትሊ ልጆች እኛ ችግር ለመናገር ወደኋላ አይሉ ግልጽ ናቸው። ያ ማለት ሰሚ ሰው አገኘው ብለው
አንዳንዴ ኦብቪስሊ እንደ የተማሪው ይለያያል፣ ግን ብዙ ጊዜ ከጠየካቸው ለማውራት ማውሪያ ቦታ ነው የሚፈልጉት። እንደው እፎ ማያ ቦታ ሶ ሞር ባወሩ ቁጥር ስለ ችግሩ በደንብ ስጠይቃቸው፣ ኦኬ ሌላስ ምን አለ፣ ሌላስ በምን መልኩ ህይወትህን አከበደብህ፣ በምን መልኩ እንትን አለብህ ምናምን እያልክ ስጠይቃቸው እነሱ ነው የሚያውቁት እኮ ችግሩን አይደለ? ያረጉታል ሞር ያ እነሱም ወይ የደበቁት ያላዳመጡት ነገርም ካለ በዛው እድል ይሰጣቸዋል በደንብ ማሰብ። ይህን ጥያቄ ያነሳውልሽ ራስሽን በጣም ብዙ ሰው ራሱን መዋሸት ላይ ኤክስፐርት ነው። አይ እሱማ ፕሮብለም ፍር ካደግክ በኋላ የሚመጣ ነገር ምናልባት ከዚ ለራስ የሆነ ሰልፍ ኢሜጅ ይኖረኝና ያኔ ነው የሚጀምሩ። በነገራችን ልጅ እያሉ ብዙ መጥፎ ነገር ያኔ ነው የሚጀምር። እነሱም ሳይብስ እዚህ ላይ ሳይደርስ የመያዝ እድል ይኖረናል ማለት እነሱም ላይ ኦብቪየስሊ እኔ ምንም ችግር የለብኝም ምናምን ያሉትም ተማቁጭ ብለው ለራስ ለእኛም ባይነግሩን እኮ ችግር ለማፍረስ እኮ ነው ለራሳቸው። ያ ግን ደግሞ ችግሩ ካልታወቀ አይፈታም፣ የተሻለ ሁኔታ ላይ አንደርስ። ሶ ኢትስ ኦልሶ ሄልፒንግ ዘም ሪላይዝ እንትን እያለ ምንደው ይሄ ቁስል እንትን ሲል ማለት እየተበላሸ ነው የሚሄድ አይሻሻል እንትን ባላረግ ነው ካልተደረገ እየተግማማል ማለት ልል ነበር አላለች ብቻ ከተተወ ይብሳል። እሱንም እነሱም እኮ ቁጭ ብለው ሜይ ቢ ግሩፕ ውስጥ እንደዚህ ቁጭ ብለን እኔ ችግሬን ማመኑላ አልፈልግም፣ እናንተ ግን ስለ ችግራቸው አውርታችሁ እፎይ ስትሉ ካየሁኝ እኔም ደስ ስቲል አርግ ብዬ ግሩፕ ማድረግ። ግን አሁን ተማሪዎችን እንደዚህ ሰብስቡ፣ ሁሉም በነጻነት ያወራሉ ተማሪዎቹ አንድ ላይ ሲሰበሰቡ ኢንስቴድ ኦፍ አንድ በአንድ ካውንስል ከማድረግ ይልቅ በጣም ነው ደስ ቢላቸው ግሩፕ ሲሆን። ከዛ ደግሞ እርስ በራስም እንዲማማሩ እንፈልጋለን። አንተ ሲጨንቅህ የምታደርገው ነገር ሜይ ቢ አስተማሪ አታውቅም፣ አንተ ስነግረኝ ግን አንተ ስታወራ እንዴ ብዬ እንትንላል። ከዛ ዋን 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 ደግሞ ይሄኛው ግሩፕ ሲሆን ብዙ ተማሪዎች ላይ መድረስ እንችላለን። ከዛ በተጨማሪ ማለት ነው እኔ 10 ሰው አሰልጥኜ 100 ተማሪ ማስተማር እንችላለን። ዋን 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 ከሆነ ግን 10 ሰው ነው ሊጠቀም ይችል። ሶ ለዛ ነው ግሩፕ አፕሮቹ እርስ በእርስ ምንትን እንዲባባሉ ከዛ ሞር ተደራሽነትም እንዲኖር ፕሮግራም ግሮዝ። ከዛ በኋላ ስቴፕስ አሉ። ወትስ ሰርድ? ዘ ሰርድ ዋን ግራቲቲዩድ ወይም ማመስገን አመስጋኝነት። ሰው እሱ ምንድን ነው መልካም በጎ ነገሮችንና ችግሮችን አመዛዝነን ማየት ማለት ነው። ሰው ግን ለምንድ እሱ ላይ ያነሳሁት ለተማሪዎች ብዙ ጊዜ እሱ እንትን ስንል እና ችግሩ እንደሌለ ነው እንደ ችግሩ እንደሌለ እናስመስል ምናምን ይሉናል። ወይም እኔ ባመሰግን ችግር ይፈታል አይፈታም? እንደዚ አይነት ሪስፖንስ ብዙ ጊዜ ለችግሩ ነው አመሰግነው። ያ ሰው ምንድነው በህይወታችን ያሉ ጥሩ ነገሮችን እንትን ስናይ አክኖሌጅ ስናደርግ በቃ ይሄ ነገር ጥሩ ነው ይሳይ ደስ ሲል ባለን ቁጥር ሃይማኖታዊ ከሆነ ደሳይ ተበስከር አልሐምዱሊላህ ባለን ቁጥር ይሄም ነገር አእምሯችን ላይ እየተቀረጸ ነው የሚሄደው። ጥሩ ነገሮችን ኖቲስ አድርጎ በእነሱ አማካኝነት መደሰት ልምድ እየሆነ ነው የሚመጣው ያሉትን ነገሮች ማለት ነው። ከዛ በኋላ ኦኬ ችግሮች አሉ፣ ይሄ ነገር ችግሮቹን ዳይሬክት ላይ ይፈታልን፣ ግን እኛ ሞር ደስተኛ ሞር ብቁ እንሆናለን። ችግር ኖሮ ችግሩን ብቻ እያሰብክ ከሆነ ችግሩን የመፍታት አቅምህ ራሱ አነስተኛ ነው የሚሆነው። ተጨናንቀሃል፣ በቋፍነ ገና ሰው ሲጠጋህ እንትን ብላ ግን ኦኬ በህይወት እሺ ምን ጥሩ ነገር ስቲ በቃ ማያለች በቃ እንትን አለ ከእንትና ጋር ነገ ሄደን ፊልም እናያለን ደስ ሲል ነገ የእንትን ጨዋታ አለ እሱ ነው ያለው። በቃ ጥሩ ነገሮቹን በቆጠርን ቁጥር ግን የራሳችንን ጤና እያስተካከልን ሞር ጤናማ ሞር ደስተኛ እየሆንን ስንሄድ ግን ችግር ሲመጣ እሱን የመጋፈጫ አቅማችን ይጨምራል በተዘዋዋሪ። ከዛ ደግሞ ማብሰልሰል ካለብን ጥሩ ነገር ላይ ብናብሰለስል ይሻላል ከመጥፎ። How do you practice that? Like the ተማሪዎች ሞር ግራቲቲዩድን ፕራክቲስ አመስገኝ እንዲሆኑ አሁን ስትረስድ ከሆኑ ፕሮባብሊ ስለ ችግሩ ነው የሚያስቡት አብዛኛው ሰዓት እና
ያንንም ትሌት ጎ ቤት ዲፊካልት ምክንያቱም ናግዝ ዩ ባክ እየመለሰ ሪሜምበር እንደዚህ ሆኗል ሪሜምበር እያለ ያኛውን ኢግኖር ማድረግ እንችላለን ጀስት ቱ ቢ ግሬትፉል ወይስ ሁለቱንም አንድ ላይ ማስኬት ከዛ ለአንተም እያየው ትሄዳለህ። አሁን ለምሳሌ የልጆቹ ሆምወርክ ከዚህኛው ሴሽን በኋላ ሶስት ሶስት በየቀኑ ሶስት በጎ ነገሮች የሚባል ሆምወርክ አለ። ሶ ኢዘር ጠዋት ጠዋት ወይ ማታ ማታ። እኔ ጠዋት ጠዋት ነው የማደርገው እስካሁን ድረስ በዚህ ድቤ ቀኑ ሳያልቅ ማለት ነው። ገኑ ቀና ቀኑ ሲጀምር የትላንትና ጥሩ ነገሮች እነዚህ ነበሩ፣ በቃ ደስ ብሎኛል፣ ዛሬ እንደዚህ ነገር ቢሆንልኝ ደስ ይለኛል። ሰው እንደ የዛሬንም ኢንቴንሽን እንትን እያልኩኝ ሰው እኔ ጠዋት ፀሐይ ስትወጣ ምናምን ደስ ስለሚል፣ ግን ማታ ማታም ኦኬ ዛሬ እንትን ፖድካስት ኢንተርቪው ሄጄ አሪፍ ጊዜ ያሳለፍኩኝ ከጓደኞቼ ጋር አብረን ምሳ በላን እንትን በቃ ደስ የሚሉ ነገሮች ሳምንት ለከ ጆርናል ያ ግራቲቲዩድ ጆርናል ነው የሚባለው። አክቹሊ እንትን አክቲቪቲ በአማርኛ ነው ሶስት በጎ ነገሮች ይሆኑ ሶስት በጎ ነገሮች ሶ ይጽፋሉ ወይት ከምንላቸው ወይ ልክ ወደ ትምህርት ቤት ልመጡ ስትሉ ወይ ልክ ቤት እንደገባችሁ ሶስት ጥሩ ነገር ከዛ በኋላ አንድ ፎሎ አፕ ጥያቄ አለ። እሺ ይሄ ነገር ለምንድን ነው ያስደሰታችሁ? ላስደሰተቻችሁ ሰው አመሰግናለሁ ብላችኋል ወይ ምናምን ሰው እንደዚ አይነት በቃ በደንብ እንዲያስቡት ማለት ነው በየቀኑ። ከዛ ሀቢት ይሆናል። ሆን ብለው ጠዋት ጠዋት የሚያደርጉት ነገር ሜይ ቢ ተጨናንቀው ምሳሳት ላይ ምናምን ሊሆን ይችላል። አእምሯቸው ጥሩ ነገርን ፈልጎ ለዛ ነገር መደሰቻ ልምድ እያዳበሩ ስለሆነ ኢቨን በተጨናንቁበት መሀል ራሱ ቢዛ ካያስ ደስ ሲል እንትኑ ምናምን ብለው ራሳቸውን ከዛ የማውጣት አቅማቸው ወደ ሌላ ኢሞሽን ላይ ፎከስ የማድረግ ማለት ነው አቅማቸው ይዳብራል። ከዚህ ቀደም ያልከው አንድ ነገር መተው በጣም ከባድ በተለይ ልምድ ወይ ባህሪ ዩዥሊ ግን ከባድ የሚሆነው የምንተካበት ነገር ስለሌለን። ይሄ ነገር እኮ ለችግር ሪስፖንስ ስለሆነ አስፈላጊ ስለሆነ ነው የለመድነው። ምንም ያህል መጥፎ ቢሆንም የሆነ ነገር ማድረግ ስለነበረብን የለመድነው ነገር ነው። ሶ እሱን ለመተው መተካት ነው ያለብን። ሶ ለምሳሌ እኔ ስጨናነቅ ሄጄ የምጠጣ ከሆነና ኦኬ ይሄ ነገር እየጎዳኝ ነው መቀየር አለብኝ ከሆነ ቁጭ ብዬ ቤት እያብሰጠስኩ አልሄድም እያልኩኝ ጭንቀቱ ሶልቭ አልተደረገም ምንም ነገር አላስሻለኝም። የባሰ ጭንቀት ማለት ነው። እንደውም የባሰ ተቆላልፌ ቁጭ እላለሁ ቤት ውስጥ በጭንቀት። ሶ ግን እሺ ጨንቆኛል፣ ኖርማሊ ሄጄ አንድ ሁለት ነበረ፣ ምንድን ነው እሺ በዚህ ፋንታ ሄጄ ልሩጥ በቃ መንደርደር ቁልቁለት ፈልገው። ሶ ኤኒቲንግ ካልተካ ነው ግን ኒድ ይሄ እንትን እንዴት ነው ስላስፈለገ ነው በዛን ጊዜ የሆነ ኒድ ስላሟላልን ስለሆነ የለመድ ነው መተካት አለብን መልመድ በምንፈልገው ነገር። ኦኬ ሲጨንቀኝ ጠጣ ነበር፣ አሁን ግን በቃ ስፖርት ለመስራት ወስኛለሁ፣ በቃ የግዴን ስፖርት ልብስ ለብሼ ወይ ሰፈር ውስጥ ካሉ ሰየው አብረው የሚሰሩ በጭፈራ ምናምን ካልሆነም ሩጫ ካልሆነም ወግ ካልሆነም ስዕል ካልሆነም ክራር ካልሆነም መዝፈን መጮህ ማልቀስ ኤኒቲንግ ብቻ መልሶ ሆፕሊ ራሴን የማይጎዳኝ ነገር እና ጭንቀቱ ያንን ፐርፐዝም ሲጀምር ያን መጥፎ ልምድ ያዳበርኩበት ምክንያት ጭንቀቴ እንዲቀንስ ስለነበረ ጭንቀቴን ከቀነሰልኝ ለምን ሄጄ ለእንጆይ እሱ ሌላ አሚን ያ ግን ኦልሬዲ ግቡ ከእንትን ከተመታልኝ ወደ መጥፎ ነገር ልሄድ የምችልበት ምክንያት የለኝ። እነዛ መጥፎ ነገሮች ቱ ሰም ኤክስቴንት ዴ ጊቭ ዩ አይደር ወይ ያስረሱሻል ወይ ዶፓሚን ሂት ይሰጡሻል። ትንሽ እፎይ ብቻ ትንሽ ቢሆን እፎይ ጠዋት እስክትነሳ ድረስ እና ያ እንትን አለ ያ ፊሊንግ አለ አይደለ? ከዛ ሀቢቱን ሉዝ ካደረጉት በኋላ ዳት ቲንግ ዳት ሜክስ ተም ሳድ ከረሱት በኋላ would they still go back to the drinking for fun? በጣም ፓርቲኩላር ኤግዛምፕል መርጠት ከበደ እንትኑ ተወሳሰበ ግን ሜቢ ዋይ ኖት ለማለት ቁጭ ብለህ ጠጅ ደስ የሚል ነገርም ስላለው ማለት ነው። መጠጥ ያው ስናበዛው ራሳችንን ስንጎዳበት ነው መጥፎ እንጂ ያው ለእንጆይ ሪፕሊስ የሚደረገው ነገር በኋላ ተመልሶ ራይት አፍተር ዊ ሉዝ ያጭንቀቱ ምናምን ከጠፋ በኋላ እንዳንመለስ ወደዛ እንዴት ነው የምናደርገው የሚለውን ጠይቅ። ምን ምክንያት አለ እዛ ኮ ፓርት ኦፍ ዘ ትሬኒንግ ብዬ ኢን ዮር ብሬን ሲጀመር አእምሮህ የሚሰራው አንተን ፕሮቴክት ለማድረግ ስለሆነ
ኦኬ ጭንቀት የጭንቀት ስሜት እየተሰማኝ ነው። ሄጄ ሮጬ ስፖርት ሰርቼ ምናምን ጨፍሬ መጣውና አሁን በቃ ደስ ብሎኛል እንቅልፍ ልተኛ። በቃ ፎይ ብለህ መጥተህ እንዲ አሁንም ሄጄ ልጠጣ ካልክ ደን ያኔ ሌላ ኢንተርቬንሽን ሌላ ነገር ሌላ መፍትሄ ደግሞ ያስፈልጋል። ይሄኛው አልሰራም ሶ ሌላ ነገር እሱ እንትን ካላለልህ ካላስወጣልህ ያንን አእምሮት ዘን ሌላ ኦፕሽን ትመርጣለህ ማለት ሌላ ሌላ ነገር። ኦኬ ይሄ አልሰራም ስፖርት አልሰራም ሌላ ነገር መፈልግ አለብኝ ሌላ ነገር ትፈልጋለህ። ኦኬ ሶ ዋትስ ከግራቲቲዩድ በኋላ ምንድነው? ከግራቲቲዩድ በኋላ ቫልዩ አፈርሜሽን። ሶ ዲስ ኢዝ ዮር ላስት ሴሽን አክቹዋሊ ላስት ሴሽን እሴቶች ብለህ ነው እሴቶች ስንል ካድሬ ትበስላላችሁ ባህሪያት በሉ ተብለን መልካም ባህሪያት ነው የሚለው ሴሽኑ። ሶ አመስጋኝነትን ግን ሳልጨርስ አሯሩጣችሁ ነው አልጨርሽም። ጎ ፎር ኢት። ሶ ስለ ራሳቸው ስለሚያመሰግኑባቸው ጥሩ ጎኖች አክቲቪቲ አለ። ሶ ብዙ ጊዜ ራስን ማመስገን ስለ ራስ ጥሩ ነገር ማሰብ በጉራ ምናምን ስለሚታይ ብዙ ኦፖርቹኒቲ የለንም። እንዴ እኔ እኮ ለካ እዚህ ነገር ላይ ጎበዝ ነኝ ምናምን እያልን ራሳችንን ማወደስ ከባድ ነው። ግን በቃ ስለ ራሳችን ጥሩ ስሜት እንዲሰማን ሆን ብለን የምናደርገው ብዙ ጊዜ የለንም። እሱም ጊዜ ይኖራቸዋል። ኦኬ እኔ እኮ ለካ እንዴ በጣም እንትን ላይ ሩጫ በጣም ጎበዝ ነኝ በረኛ ምናምን whatever ቅድም ቀን ላይ እንደሚያደርጉት ማለት ነው የቀኑላቸውን ቲንክ የቀኑት ዩዥሊ ኤክስተርናል አይደለ? ኦኬ እንትና አሻገረችኝ ምናምን ያ። ይሄኛው ግን በቃ ስለ ራሳቸውም ጥሩ ስሜት የራስ መተማመናቸው የተሻሻለ እንዲሆን እሱም በጣም ትልቅ ጋፕ ስለሆነ ማለት ነው። አሽ አሁን ጨርስ። መልካም ያመሰግናሉ ግን ራሳቸውን ልጆች እንደዛ ብለው ላይክ ጽሁፍ ስለሆነ ይቀላል ይቀላል። ጽሁፍ መጻፍ አንዳንዴ ይቀላል። እኔ ራሴን ማመሰግንበት ምክንያት ብዬ መልሽ ወደ ላይ እንደዚህ እንደዛ ብዬ ለሰው ከማወራ ብጽፍ ይቀለኛል። አንቺ ጉረኛ እንዳለባት ማለት ነው። ራይቲንግ አክቲቪቲ ነው እሱ። ከፈለጉ ዲስከስ ማድረግ ይችላሉ፣ ካልፈለጉ ምንም ማለት አይጠበቅባቸው። የሚፈልጉት የምንፈልገው እንዲያስቡት ነው። የኔ ጥሩ ነገሮች እንደውም በአት ነው ያለኝ እንዴት ነው ሶስት በርጠው እንዲሉ ማለት ነው። ቪዲዮ ጆ ነው እንዲሉ ቢሉ ደስ ይለኛል። እኔ አይ ፍሮም ዩ ኤክስፒሪየንስ ልጆቹ ነው አሁን እኔ ውስጥ ግሩፕ ውስጥ አልገባም። እድሜ ትንሽ ራቅ ስላለ እኔ አይ ትሬን ዘ ፒፕል ሁ ቲች ዘም ሶ በእድሜም እንዲቀራረቡ ከ19 እስከ 22 ያሉ ዩኒቨርሲቲ ተማሪዎች ነው የምናሰለጥነው። ከዛ እነሱ ሄደው ሀይ ስኩል ያሉ ተማሪዎች እነሱን ነው ይዘን ሄደን ሀይ ስኩል እንትን ይላሉ። ሶ እኛ እነሱን ማሰልጥ አስተማሪዎቹን ነው እኔ አስተማሪዎቹን ነው ማሰልጥ። ከዛ ሶስተኛ ሳምንት እሴቶች ሴቶች እሴቶች ያ ባህሪያት። አዎ ሶ ምን ባህሪያት ላይ ነው በጣም ከመጀመሪያው ሴሽን ጋር በተያያዘ መቀየር አንችልም ብለን የምናስብባቸው ቦታዎች ባህሪ ላይ ነው። ሶ ይሄኛው ሲጀመር እነሱ ያላቸው መልካም ባህሪያት ምን ምን ናቸው? ሶ ይሄም ስለ ራሳቸው አንዴ ግን ትራንስሌሽን ላይ ለምሳሌ ቫልዩ ስቲ አይ ዶንት ቲንክ ኢትስ ዘ ሴም አስ ባህሪ። አዎ እኮ ምንም ማድረግ አንችልም አልኩ እኮ ሴቶች ብለህ ነው አትበሉ ተባለ። አዎ ግን አሁን እሺ ምን የሚያስቸግር የሚያወዛግብ ነገር ይኖረዋል ብለህ ነው? መልካም ባህሪያት ሲባል ግብረ ገብ ባህሪና ቫሊዩ እሴት አንድ አይደለም አይደል? ባህሪ አንድ ሰው ያለው ባህሪ ጸባይ ሊሆን ይችላል። ቫሊዩ ከሆነ ደግሞ ያ ሰውዬ ቫሊዩ አድርጎ የሚያስባቸው ነገሮች ነሰሰሪ ወደ ቢሄቪየሩ ትራንስሌት ላይ አድርጉ ይችላሉ። ግን ማይ ቢ ሰምቲንግ ሂ ሊቭስ ባይ ዩ ኖ። እውነትህን ነው ግን ምንም ማለት ሌላ ቃል ቢኖር እንጠቀመው ነበርበቃ ሴትን መጠቀም ነው የለም ተብሎ ግን ሶ ኢዘር ወይ ትምህርት ውስጥ ስንገባ ሁለቱንም ያዋቀረ ነገር ነው። ሶ ለምሳሌ ስለ እነሱ መልካም ባህሪያት ካወራን በኋላ የመልካም ባህሪያት ዝርዝር አለ። ሶ እዛ ውስጥ ለምሳሌ ፍትሐዊነት ሊኖር ይችላል፣ ርኅራሄ
ደፋርነት፣ ቅንነት። ሶ ተመሳሳይ እንደ ቫልዩም ነው። ኦኬ እኔ ህይወቴን በዚህ መልኩ ኖራለውም ነው። ግን ጽዋሶ ከሰዎች ጋር ኢንተራክት ሳደርግ ማህበራዊ ኑሮ ወይም ላይ የምተገብረው ባህሪ እንደዚህ አይነት ነው ነው። ሶ የተያያዘ ነገር ነው። ሶ ከዛ ዝርዝር ላይም ያዩና ኦኬ ሞር ማዳበር የምትፈልጉት ነገር የምትፈልጉት ባህሪ ምረጡ ይባላሉ። ሶ ሜቢ አሮኖ ትግስተኛነትን ይመርጣሉ። ከዛ በኋላ እሱን እንደ ቫልዩ ከመረጡት በኋላ እንደ ፕራክቲስ ግን በጸባያቸው ማሳየት አለባቸው። ሜቢ ከታናሽ ወንድማቸው ጋር ሲያጠኑ በእነሱ ፍጥረት እየተረዳ አይደለም። ሶ ዩዥሊ ፍራስትሬትድ ሆኖ ይቆጡታል ምናምን። አሁን ግን እሺ ቆይ እስቲሽ አንዴ ልታቀው አንዴ ልታገሰው ቆይ አንድ ደቂቃ ላይክ ተን ሞር ሚኒት ልታገሰው እና ከዛ መተዋል። ዩ ኖ አትምቱ ህጻናት። ግን አም ጀስት ሴይንግ ተን ሞር ሚኒት በቃ ልስጥና ከዛ በቃ ይሄ ተነስቼ ሄዳለሁ። ዩ ኖ ሶ ራሳችንን ትንሽ ትንሽ ፑሽ ሜቢ አንድ ደቂቃም ይሁን ምን አለበት ማምሻም ድሜ ሶ በቃ ትንሽ ነገር በባህሪ እንዲያሳዩት ሞር ፕራክቲካል ነገር ነው። እንዴት ፕራክቲስ ማድረግ ትችላላችሁ ይሄንን ባህሪ ስለሆነ እሺ ከወንድሜ ጋር ሳጠና በቃ 10 ደቂቃ ልክ ድሮ ማቆምበት ከነበረው ፖይንት 10 ደቂቃ እንደምንም ብዬ እንትንላለሁ። በቃ እታገሰውና እንደገና ደግሞ ያስረዳዋል እያልን ሶስቱ እንደ ሀቢት እየቀለለን እየቀለለን ይመጣል። እየተለማመድ ነው አይምሯችን ውስጥ እየተቀረጸ ስለሚመጣ ልምድ ይሆናል። ያ ሶስቱ ነው ፕራክቲስ የሚያደርጉት እንደዚህ በዲቴይል ሳይሆን እነሱ በፈለጉት መልኩ ማለት በመረጡት ባህሪ ተገብረዋለሁ ብለው በሚያስቡት መንገድ እሱን ያወራሉ ይለማመዳል። ከዲዩ ትራክታት ለውጥ እንዳለ ምናምን ያ ከወር በኋላ ፕሮግራሙን ከጭ ይቅርታ ኔክ ሰፖርት ትፈልጊልሽ ባልጠላ እንደዚህ ሊያቅፈኝ ትራስ ለምታለሽ ትንሽ አነስ ያለ ሰው ችግር የለ አገልግል ችግር የለም። አዎ ፕሮግራሙ ካለቀ ከወር በኋላ እንጠይቃቸዋለን እናናገራቸዋለን። የአሁኑ እዚህ አዲስ አበባ የምንሰራው ፕሮጀክት ፓይለት ስለሆነ እስከ ወር ድረስ ብቻ ነው የምንከታተላቸው። ኬንያ ውስጥ ግን ሎንግ ተርም ፎሎ አፕ እስከ 7 ወር እስከ 1 አመት እስከ 3 አመት ድረስ አንዳንዴ ፎሎ አፕ እንሰራለን። ሰው ምን ያህል እየተጠቀሙበት ነው በዚህ ነገር የሚለውን ለማየት ማለት ነው። ዩዥዋሊ አክቹዋሊ የእርስ በራሳቸውን ውጤት ብቻ ሳይሆን የምናየው ፕሮግራሙን የሚቀበሉ ልጆች አሉ። ከዛ ሌላ ግሩፕ ደግሞ አሉ፣ ወይ ዌይት ሊስት ላይ ናቸው፣ ይሄ እነዚህ እስኪጨርሱ እየጠበቁ ነው፣ ወይ ደግሞ ሌላ አይነት ፕሮግራም ነው የሚሰጣቸው ያልተገናኘ ከሜንታል ሄልዝ ጋር። ሶ ሁለቱን ግሩፖች ነው የምናነጻጽረው፣ ፕሮግራሙን የተቀበሉ እና ፕሮግራሙን ያልተቀበሉ ልጆችን ውጤት ማለት ነው። ሁሉም አንድ አይነት መጠይቅ ነው የሚሞሉት። ለምንድን ነው እርስ በራስ ብቻ ኮምፔር የምታደርጋቸው ከሆነ ለምሳሌ መጀመሪያ ሲጀመር ልክ ፋሲካ ጾም መሀል ላይ፣ ከዛ ልክ ሲያልቅ ደግሞ ልክ ከፋሲካ ከልክ በዓል ቢሆን ሞር ላይክሊ በዓል ስላለ ደስ ብሏቸዋል ልጆቹ። ሃይማኖታቸው ባይሆን እንኳን እረፍት አንድ ሁለት ሶስት ቀን ቤት ሊያርፉ ነው ደስ ብሏቸዋል። እሱን ካፕቸር ልናደርግ እንችላለን እንትኑ ላይ ውስ በጣም ተሻላቸው ልንል እንችላለን ልጆቹ። ግን ነው በዓል ስለሆነ ደስ ብሏቸውን፣ ወይ ደግሞ ፈተና ከሆነ ልክ ከብሬክ እንደመጡ ሰተናቸው መጠይቅ፣ ያኔ ፕሮግራሙ ተጀምሮ ፕሮግራሙ ሲያልቅ በማግስቱ ፈተና ከሆነ የተጨናነቁትን ነው የምንዲዘው መጠይቁ ላይ። ሶ ዊ ኒድ ሌላ ኮምፓሪሰን ግሩፕ። ከተጨናነቁ ሁሉም አንድ ላይ ስለሆነ የሚጨናነቁት የእኛዎቹ በተሰጣቸው ፕሮግራም በአነስተኛ መጠን ተጨናንቀዋል ወይ የሚለውን ነው የምናየው ማለት ነው። Okay, that's fascinating. እሺ ጠጪ ጠጪ እስካሁን አጠጣሽ? ማይኩን ላለማስተካከል ዘጋ ባትሪ። አዎ ግላ ነው ያ እዚህ ጋር በቢጮ ነገር አለ። አዎ that's the water heater ነው አይፈላም። እንዴት አንደው እስካሁን ማለት ይፈላል ቴምፕሬቸሩን ሜንቴን ያደርግልህ ፎር አ ዋይል። እስካሁን እየጮ ነበር። I didn't know. It's not that loud, is it? You have sharp ears, I swear. Dick.
ነው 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 you have sharp risk ቀደም እኮ ከዚህ ወኩል የመጣውን ድምጽ ነው ቀድመሽ እየሰማሽ anyway እና እንት እዚህ attention ትርያላችሁ አይ እኔ attention conversation ላይ አረ እኔ ገና i have a lot of intent ወይ መሰልቸ እንዴ 10 ምናምን paper ጉርጉር ነበር አታስቢ ችግር የለው ምንድን publish አረክሻችሁ እንት 14 publication ነው ትረንት ይበጣችሁ እንዴ ስራ አይደል እንዲቀል ነው ያዘው ምን ምን ሌላ ስራ አገኘሽ? ነው ሱበት አሁን ምን ዌብሳይት ላይ ነበር ያገኘሽ? ሌላ ምን አለሽ? እየተጠብቀ ነገር አለ? እሱ ነገር እሺ እንፈልጋለን ምን መለስ ደው ተመለስን? እሺ እሺ so እስቲ አይ ቲንክ ኦቨርኦል ምን እንደይመስል አየን አይደል? ኢትዮጵያ የመጀመሪያችሁ ነው የሰራችሁ? የት ነው የሰራችሁ ያላችሁት? ከተማ ውስጥ ቦሌክ ፍለከተማ ውስጥ ለምንድን ነው የማትናገሪ? አለ ቦሌ ክፍለ ከተማ ውስጥ ያሉ የመንግስት ሁለተኛ ደረጃ ትምህርት ቤቶች ውስጥ። እኔ ማወቅ የፈለግኩት አሁን ለምንድን ነው ትምህርት ቤቱ መናገር ያለ? በቃ አልፈልግም። ለምን? ዋይ? ማለት እንጃ። ኤድዊ ካላከሩበት ነው አኖኒመስ እንዲሆኑ በሚል። እሺ እንዴት ነበር ትምህርት ቤት የመረጣችሁት? ኦር ሀገርም ኢትዮጵያን መረጣችሁ ሲጀመር? እንዴ ሪስ ለኢትዮጵያ? ኦኬ አንቺ ነሽ ሰጀስት አድርገሽ ኢትዮጵያ ሜድ እንችላለን። ሶ ከኬንያ ነበር እንዴት ነው ከኮሌጅ በኋላ ወደዚህ ልመጣ ነበር። ጦርነቱ ሊያልቅ መስሎ ነበር ያኔ። ሶ በጣም ስንተኛው ዙር? እሬ 2021 ሜይ ላይ ነው የጨረስኩት። ኦኬ ሶ አይ ቶት አሁን አሪፍ ጊዜ ነው ኢንተርቪው ለማድረግ ተኩስ ቆማል ሁሉም ቦታ። ኦብቪስሊ አልቆመም ነበር። ሶ ምንም ፖስት ዋር ሊሆንም አልቻለም ለምሳሌ የነበረው ኢንተርቬንሽን። ሶ በዛን ሰዓት ኬንያ ደግሞ ያኔ ፋውንደር ኮፋውንደራችንም ትምህርት ጨርሶ ወደ ኬንያ ሄዶ ስራ ሊጀምርበት የነበረበት ጊዜ ስለሆነ ኦፈር አደረገልኝ ፖዚሽን እዛ። ሶ እዛ ሄደሽ አይተሽ እነን ኢትዮጵያ እኔ እዚህ ነው ልቤ። ሶ ወደዛ እንትን እንድልሻለን አለኝ። ሶ እዛ አዲስ ኢንተርቬንሽኖች ኦልሬዲ ይሄ ኢንተርቬንሽን ስለአሁን ያልኳችሁ ስለነበረ እሱን ኦልሬዲ እየሰጠን ነበረ። ከዛ ግን ኦኬ አዲስ ኢንተርቬንሽኖች ነበረ እዛ ነው የኔ ፎከስ ነበር። ሶ ስዕል ቤስድ ኢንተርቬንሽን አሪፍ ይሆናል ወይ ወላጆቹን ቀድመን ብናናገር እሱ ይሻላል ወይ አስተማሪዎቹን ብናናገር። ሶ ሌላም የማይንድፉልነስ ኢንተርቬንሽንም ነበረ። ኦል ኦፍ ዊች ዲድ ዌል አይ ናይሮቢ ናይሮቢ። ሶ ዩ ዲሳይደድ ኦኬ ወደ ኢትዮጵያ ይሆን ይሆናል። ጦርነቱ ነበረ አላለቀም ነበር አሚን አሁንም እኮ ስቲል አለ ኦብቪስሊ። ግን ሶ ከዛ ኢትዮጵያ መምጣት ወሰናችሁ? ላይክ የሆነ ሰዓት ላይ ኢትዮጵያ ዊ ኒድ ዊ ካን ስታርት አክቹሊ ወርኪንግ ኦን ዲስ ዩ ኖ ዴር ኢዝ አ ፕሮብለም ቱ ቢ ሶልቭድ ዲስ ኦብቪስሊ። እዚ አይ ፊል ላይክ አው መቼም ችግር ማወዳደር ደስ አይልም ግን የኛ ልጆች ይበልጥ ተበድለዋል። ሶ አይ ሚን የኛ ልጆች ላይ ሞር ያስፈልጋል ድጋፍ ያ ካሉት ነገሮች አንተ ኦኬ። ሶ እኔ ማለት ያን መጀመሪያም ስንዋዋል እዛ ሁለት አመት እንትን ብዬ ወደዚህ ልመጣ ነበር መጀመሪያም እንትን ፕላንሽ ነበረው። እሺ ከዛ እንዴት መረጣችሁት ትምህርት ቤቱን? ዋዝ ኢት ራንደም ወይስ ዲድ ዩ ሃቭ ሰም ሶርት ኦፍ ሜካኒዝም? አይ ሆስት የሚያደርጉን ኦርጋናይዜሽን አሉ እዚህ ሳኔኮ የሚባል ድርጅት አለ። ሶ እነሱ ኦልሬዲ ኮንታክት ያሏቸው ትምህርት ቤቶች ነበሩ። ኢዝሊ ማግኘት ስለቻለን እንትኑን ዳይሬክተሮቹን ርዕሰ መምህሮቹን ሰው አናገር ናቸው። ትምህርት ቢሮ ሄዳቸው ወረቀት አምጡ አሉን። ሶ ዊ አር ኦልሬዲ ዱዊንግ ናት። ሶ አዲስ አበባ ትምህርት ቢሮ ማጽደቅ አለበት ፕሮጀክቱን። ከወራት በኋላ ጨርሰው ያሰድጉታል። ከዛ የአዲስ አበባ ፋይናንስ ቢሮ በጀት ከውጭ ስለሆነ የምናመጣው እነሱም ፕሮጀክቱን አይተው ያጸድጉታል። ክፍለ ከተማ ትምህርት ቢሮ ፕሮጀክቱን ያጸድጉታል።
ከዛ የሲቪል ሶሳይቲ ኦርጋናይዜሽን አሶሲዬሽን ፕሮግራም ላይ ሰው ፕራይም ሚኒስተሩ አላዩትም። እኛም ልንየው ይገባ ነበር ይህን ነገር ማስቀጥ ነበረብን። ከዛ ፋይናሊ እኛ ያው ሪሰርች ፕሮጀክት ነው ስቲል ሪሰርች የሚያደርገው ያው ዴታ መሰብሰባችን ዲተርሚን ማድረጋችን እውነት ልጆቹን ጠቅሟል አልጠቀመም ወደውታል ላይክ ኢትዮጵያ ውስጥ ሴንስ ይሰጣል ዘላቂነት አለው የሚለውን ማለት ነው። እንጂ ዋናው ጥቅም ለእነሱ ነው ግን ኦኬ ደስ ያላቸው ይመስላል ብለን መተው አንችልም። ኦብቪየስሊ ዳታ ሊኖረን ይገባል። እሱን ደግሞ ዳታ ሰብስበን ፐብሊሽ ለማድረግ ኢቨን ለትምህርት ሚኒስቴር ሼር ለማድረግ ለሌሎች ሳይንቲስቶች ሼር ለማድረግ IRB የሚባል እንትን አለ ኢንተርናሽናል ኢንስቲትዩሽናል ሪቪው ቦርድ የሚባል ሎካል ነው ኢትዮጵያ ያ ያ ሁሌም ሎካል ነው። ሶ በየፊልዱ ምን ነው ነቲንግ እሺ በየፊልዱ ሪሰርች ፕሮጀክቶች አይተው እነዚህ ነገሮች ተገቢ ናቸው የሚሉ በተለይ ህፃናት ላይ ሲሆን በደንብ እንደዚህ ታይቶ መወሰን አለበት። ሶ ኬንያ ያያለን ኬንያታ ዩኒቨርሲቲ ውስጥ ያሉ ፕሮፌሰሮች አይተው ፕሮጀክቱን ይሄ ነገር ምን ይሄ ነገር ይቀየር ሊጎዳ የሚችል ይመስላል ይሄ ነገር ጥሩ ነው ይሄን ጨምሩ ዳታውን ነው ኖ ሪሰርች ሜተድህን ገና ስትጀምር ማለት ነው ቢፎር ዩ አክቹሊ ጎ ኢንቱ ያ ቢፎር ዩ ስታርት እነዚህን አራት ነገሮች ነው ማስተማር የምፈልገው። ተማሪዎች ከዚህ አሰልጥኛ ያመጣለሁ። ተማሪዎቹ ሲመጡ መክሰስ እሰጣለሁ። ኬንያ አዳሪ ትምህርት ቤት መክሰስ ይዞ መግባት አይቻልም። ምንም ምግብ ይዞ መግባት አይቻልም። ኦኬ ስለዚህ እሱ ማስተካከል እሱን ካላወቅን አናቅ ስለነበረ አይተው ፕሮፌሰሮቹ ኦኬ አይ አይቻልም ትምህርት ቤት ውስጥ ይሄንን አውጡ ምናምን ብለው ከዛ ካስተካከልን በኋላ ያጸድቃሉ። ሶ ለእኛ ፊልድ ቢሄቪየር ላይ ስለሆነ የምንሰራው የኢትዮጵያ አይ ቲንክ ኢትዮጵያ ሶሳይቲ ኦፍ ሶሲዮሎጂስትስ ኤንድ ሶሻል ወርከርስ የሚባል ቦዲ አለ። እንትኑ ምህጻረ ቃሉ ጠፍቶብኝ። ሶ እነሱ አላቸው እንደዚህ አይነት ቦርድ ሀገር ውስጥ ሀገሪቷ ውስጥ የሚገቡ ሪሰርቾችን ሪቪው አድርገው ይሄን ነገር አስተካክሉ ምናምን ብለው ኦኬ ልጆቹን አይጎዳም የሚለውን ነገር ልጆቹን ካለመጉዳትም ሊጠቅም ይችላል ብለው የሚሉትን ነገር ያጸድቃሉ። ሶ ከእነሱ ፍቃድ ይዘን ትምህርት ቤት ሄድን እና ትምህርት ቤቶቹ ይሄ ነው ፕሮሰሱ። ከዛ ትምህርት ቤት አሚን እነሱም ኦብቪየስሊ ደስተኛ ሆነው ቢቀበሉን ነው ደስ የሚለው። ግን የግድ ከትምህርት ቢሮ መምጣት አለበት ወረቀት ትእዛዝ ነገር ይሆናል ከሆነ ሰዓት በኋላ ነው ግን ነው እሱ መኖር አለበት ኢዘር ዌይ። እኛ መጀመሪያ ሄደን አግኝተናቸው ስለነበረ ኦብቪየስሊ ትእዛዝ ይዘልን መጣ አይደለም ከእናንተ ጋር መስራት እንፈልጋለን ይሄ እንደሚያስፈልግ ስለሚያውቅ ዩ ኖ ከወራት በኋላ ይዘን እንመጣለን ብለን ነው መጀመሪያ ኢስታብሊሽ ስናደርግ ያ። ከዛ ይዘን ስንመጣ እንደተፈቀደልን ማሳያ ነው እንጂ የሪሊሽፕ ክሬት ማድረግ አይደለም። አይ ሲ ያ ኢትዮጵያ ቀል ነበር ኬንያ ፕሮሰሱ ኬንያ ፕሮሰሱን አልሰራም ነበር። ኦኬ አይ ጀስት ዲድ ዘ ሳይንስ ፕሮጀክቱን እንተላላለው አሉ ጉዳይ አስፈጻሚ ሰዎች እዚህ ብቻ ስመጣ ብቻ ስለነበርኩኝ ነው እንትን ያልኩት። ጥሩ ነገር ነው ብለሽ ታስቢያለሽ እንደዛ ማድረጋቸው? አሁን ቼክ ማድረጋቸው የሲቪል እና ሶሻል ወርከርስ ማን ያሉት በጣም ቢካዝ በተለይ ድሮ ያው በሳይኮሎጂ በእኛ ፊልድም በሳይኮሎጂ ስምም ብዙ ግፍ ተሰርቷል የአፍሪካ ህዝብ ላይ ማለት ነጮች ዝም ብለው መጥተው እስቲ ነገር ምናምን ብለው ዩኖ በጣም ኤክስፕሎይተቲቭ የሆነ በቃ ከኛ ኢንፎርሜሽን እንደዚህ መጠው አውጥተው ነገር ምንም ሳንጠቀም እንደውም በጣም ኤክስፖዝድ ሆነው በተለይ ጦርነት ሪሌትድ የሆነ ነገር ላይ ለእነሱ እንደ ፊልም ነው መጥተው አይተው በቃ ዩኖ በቃ እስቲ በጣም ያሳቀቃችሁን ነገር ንገሩን ምናምን ብለው ጽፈው ሄደው እዩ እንዴት የተሳቀው እንዳሉ ይላሉ። እነዚህ ሰዎች የተሳቀቁበትን ነገር አስታውሰው እንትን ማያ ነገሩን ላይ ላቸው ግን ከሱ ነገር ማገገመ ሶ አ ሎት ኦፍ እንደዚህ ኤክስትራክቲቭ የሆኑ እንደ መመንጠር ነገር ነው ኢንፎርሜሽን ብዙ ጊዜ ሶ እንደዚህ አይነት ቦዲ ጥሩ ነው አይተው ይሄ ነገር ሊጎዳ ይችላል ይሄን ነገር አውጡት ይሄን ነገር ፕሮቴክትድ አይደሉም በዚህ ረገድ እንደዚህ አይነት ሰዎች አምጡ። ምን አሁን ለምሳሌ መጀመሪያ አመት ኬንያ ስንሰራ እኛ ዘ ቲም እና
ያሰለጠናቸው ልጆች ብቻ ነው የነበሩት። ሶ ሰራን ፕሮጀክቱን አንዳንድ በጣም ሃይ ሪስክ ኬዞች ነበሩ። ምን እናደርጋቸው እነሱ ልጆች? ማናችንም ክሊኒካሊ ቬሪፋይድ ሳይኮሎጂስት አይደለንም። ሁለተኛ ዓመት ሶስተኛ ዓመት ተማሪ ነን። ውጪ ደግሞ ክሊኒካል መማር አይቻልም መጀመሪያ ዲግሪ ላይ። ሶ ምንም ኤክስፒሪየንስ የለንም። ያው እንደምንም ብለን ሪፈር አድርገን ቴንክፉሊ ሁሉም ነገር ሰላም ሆነ። ከዛ በኋላ ግን IRB ሄ ሪቪው የሚያደርጉት ቦርድ ሰዳሽ ፊልድ ላይ ዩ ኒድ በቃ ሰርቲፋይድ የሆኑ ሳይኮሎጂስቶች፣ አማካሪዎች፣ ሳይኮቴራፒስቶች፣ ኤኒቲንግ ግን ፊልድ ላይ እነሱ ያስፈልጋሉ። ሶ አሁን ዊ ዱ ዛት። ኦኬ። ሶ አብሯችሁ የሚሄድ ሰው አለ ማለት? አዎ አዎ። ናይስ። ሶ ሳይኮሎጂ ሶ ድንገት ሃይ ሪስክ ኬስ ካለ ለእኛም ለእኛ ሳይሆን ለአስተማሪዎቹ በርደን አይሆንም። ቢካዝ እነሱም ዩኒቨርሲቲ ተማሪ ናቸው፣ ሳይክ ተማሪ አይደሉም። እነሱም እንዲደናገጡ እንዲጨናነቁ አንፈልግም። የተማሪዎችም ስቶሪ ኢምፓክት ሊያደርጋቸው ይችላል እነሱንም ተጨማሪ። በጣም በጣም ያ ሶ እንደዛ ሲኖር ሪፈር ማድረግ ይችላሉ እዛው ማለት ነው። ከውጭ ሰው እስኪመጣ ጠብቀን ምናምን አይደለም፣ ከሌላ ቦታ እዛው ስላለች ቴራፒስት እዛው ያናግሯታል። ኦቨርዌልሚንግ አይሆንም? አንዳንዴ ሰው እንደዚህ አይነት ችግር ስትሰሙ ነው በጣም እና ዱ ዩ ጋይስ ጌት ትሪትመንት አዝ ዌል? የእናንተ ኦርጋናይዜሽን ትሬን ላደረጓችሁ ሰዎች እንደገና ኢቫሉዌት ታደርጓቸዋላችሁ? ምን ሜንታል ስቴታቸው ጥሩ ቦታ ላይ እንደሆኑ አሁን ኢቫሉዌት እንዲያደርጉ ነው ሰዎች ትሬን ይደረጉና ከዚ እነሱ ስለሆነ የሚቀበሉት ኢንፎርሜሽኑን ከተማሪዎቹ ሳይኮሎጂካል በርድ ነው እነሱ ላይ እየጨመረ እየጨመረ ይመጣል። የሆነ ሰዓት ላይ ዳርከር ስቶሪስም ይሰማሉ ስፔሻሊ ወደ ሩላር ኤሪያዎች በጣም በሄድሽ ቁጥር ኢቨን ከተማ ውስጥ ምትሰሚ ይቻለሽ። ዋነስሊ ግን ያንን ነገር ወደ ቀጣዩ ኬስ ሲሄዱ ወደ ቀጣዩን ተማሪ ሊያናግሩ ሲሄዱ ሆነ ሰምሃው ሜንታሊዛቸውም እነሱ መጠበቅ ስላለብ ስለ ቴራፒስቶቹ ነው ስለ ቡድን መሪዎቹ ቡድን መሪዎቹም ያዳምጣሉ። አት ዲ ኤንድ ኦፍ ዘ ዴይ ቴራፒስቶቹ ዴር ሞር ፊት ቱ ዱ ዳት ቢካዝ ዴር ዌል ትሬንድ። ግን ስቱደንት ተማሪዎቹ የዩኒቨርሲቲ ተማሪዎቹ ማይ ናት ቢ ሬዲ ፎር ዳት። ዳት ሜክ ሰንስ። ቡድን ውስጥ እንደዚህ አይነት ነገር ብዙ ጊዜ አይወራም። ሶ ቅድም ያነሳናቸው ቶፒኮችም ብዙም አያመቹም በጣም ፐርሰናል የሆነ ነገር እንደዚህ ለማውራት። ሶ ዩዥሊ በጣም የሚከብድ ነገር አይሰሙም ግሩፕ ውስጥ ማት ሰውም ስላለ እነን በጣም ዩኖ አንዳንድ ሰዎች በጣም ኢሞሽናል እየሆኑ ከሆነ ደግሞ መግታት የቡድን መሪዎች ኃላፊነት ነው። ለሌሎቹም ተማሪዎች ለእነሱም ሴፍ የሆነ ቦታ አይደለም እንደዚህ ለማውራት ማንም ተዘጋጅቶ ስላልሄደ ማለት ነው። እንደዚህ በጣም እንደዚህ ኦቨርሼር ማለት አልፈልግም፣ ግን በቃ ወደዚህ በጣም ፐርሰናል የሆነ ነገር ማውራት ሲጀመር በቃ በዘዴ የምናስተምራቸውም እሱን ነው። በቃ ገጥ እሱን ነገር ወደ ቶፒኩ ማምጣት፣ ከዛ በኋላ ግን እሱን ልጅ ጠርተው ዩኖ ስለዚህ ነገር ሞር ማውራት ከፈለግ እንትናለች ብለው እንትናጋ ይወስዱታል፣ እሷን ያናግራታል። እኛም አለን ማናገር ከፈለጉ ቡድን መሪዎቹ ጨንቋቸውም እኛን ማዋያት ከፈለጉ አለን። ፊልድ ላይ ነን ሁሌ፣ በየሴሽኑ ዲብሪፍ እናደርጋለን። ሶ ያኔ ኦፖርቹኒቲ ነው ለነሱ። እኔ ነገር ዩኖ እንደዚህ በዚህ መልኩ አፌክት አድርጎኛል። ለእኛ ደግሞ ዊክሊ ክሊኒካል ዲብሪፍ አለን፣ ለእኔና ቴራፒስቷ ማለት ነው። የአንዳንዴ በጣም ይከብዳል። በህቴ እኔ ህቴ 13 ዓመቷ ነው። በህቴ እድሜ ነገር ስላሉ ለመለየት ይሄ ስራ ነው ብዬ ትቸው ቤት ለመግባት ይከብዳል። ግን መሰራት አለበት። ምንድን ነው ግን ዋት ዘ ቢገስት ቻሌንጅ? ትልቁ ችግር አሁን ላንች ስራው ላይ አሁን ስለጨረስን ሁሉም ነገር ቀላል ይመስላል። ግን መጀመሪያ ላይ መንግስት ቢሮ ማለት እንትን ቅስም የሚሰብር ኤክስፒሪያንስ ነው ያለው። በጣም ስለሚያመላልሱ አያምኑህም፣ የሆነ ከንትን አይቆጥሩህም። በቃ በጣም ያናዳል ሆነስትሊ። ለምዶ ማያምኑሽ በቃ ምንድነው እንዲ ያመጣሽ ውስጥ በጣም ተብሎ እንደገና ይነበባል። ፈርሞበት ይዘኸው ሄደህ አምጥተኸው እኔ አስተካክለሹ ቢሆን ይታቃሉ ብሎ ደግሞ ያየዋል። 30-40 ፔጅ ዶክመንት ማለት ቁጭ ብዬ ተነቧል። አንዴ ፕሪንት ስታደርግ ቀይረሽ አምጥተሽ ሊሆን ይችላል ተብዬ የላከልኝን ፋይል ማለት ነው።
PDF ሬዲት ማድረግ አልች ቁጭ ብዬ ሰው ቁጭ ብሎ አንብቦ እሺ ምንም ነገር አልቀየርሽም ወይም ይሄን ወርድ ቀይረሻል ይሄን ወርድ እንደገና ፕሪንት አድርገሽ አምጪ ቢሮ ሄጄ እንደገና ስታምፕ አድርጌ ፈርሜ እንደገና ይዤው መጣ አሁን ካለሽ ኤክስፒሪየንስ እንደዛም ያደርጉት አውት ኦፍ ኮንሰርን ነው ወይስ ኢንኤፊሸንሲ ነው ብለሽ ነው ታስብ ሁለቱም አለ ኮንሰርን በጣም ያስፈልጋል ትምህርት ማሻሻያ ቢሮ ውስጥ ስለሆነ ነው ያለ ነው በጣም ኮንሰርንድ ማ ይሁኑ ለልጆች እነሱ ካልተጨ እነሱን አልፎ ስለሆነ ልጆች ጋር የሚደርሰው ትልቅ አላፊነት ነው ከዛ በኋላ ደግሞ መዛዛግ ግን የለብን ማለት ስለከልኝ እዚሁ ፕሪንት አድርጌ ያመጣሁትን ዶክመንት እንዴት ነው በፍሉድ አጥፍተሽ ቀይረሽ ሊሆን ይችላል ቁጭ ብዬ አነባለሁ ብለን ሁለት ሰዓት ሙሉ እንደዚህ ሲነበብ ማለት ነው 40 ፔጅ ዋትስ ኢምፕሬሲቭ ግን እሱ 40 ፔጅ በቃሉ የሚያዙ ነው ዳቹ ዲን እኮ እዚህ ጋር ይሄን ነገር ለህያል ነበረን ብሎ የነበረ ቃል እነን ሰው ቢሮ ሄደን በሞተረኛ ስታምፕ አስመጥቼ ምናምን እንደገና ፕሪንት ተደርጎ ይመጣል ወረቀቱ ማለት ነው ሰው አንዳንዴ ወይ ፈጀባችሁ ይሄ ፓርት ብቻ ሁለት ወር ነገር ፈጅቷል ሙሉ ከመጀመሪያ ፍሮም ስክራች አንቲል ዩ ስታርትድ በቃ ላይ ሶስት ወር እንደዛ ከሆነ And that's really frustrating. ጠሎ ሰዎች ጠሎ ሊሄዱ ይችላሉ። So, አንዴም መጥቼ ጠይቄ ሄጃለሁ። ከኮቪድ ከመግባቱ የነበረው ብሬክ ላይ መጥቼ በቃ አላሰራ አልሰማ ምን እስቲ አብጭብት ከዛ ያላቅ ምናምን ብለው 9 ቢሮ ሄጃለሁ ያኔ። እስቲ ሴቶችና ህፃናት ሂጂ ሴቶችና እንግዲያ ምን አገባን ትምህርት ሚኒስቴር ትምህርት ላይክ በቃ እንደዛ ኮንሰርኑ ኖሮ ሌላው አላስፈላጊው መንገላታት ቢቀር ብዙ ስራ መሰራት ኮንሰርኑ አላቸው ላይክ ዛ አሁን ኦቨርኦል ዛ ቦታ ላይ ቁጭ ያለ ሰው ኢትስ ጆብ ና ስትጂ እነ ነገር ሲሰሙ አር ዴ ሞር ሪሰፕቲቭ ቱ እና ለማገዝ ፍቃደኛ ናቸው ነገር ቢካዝ ኢትስ ኖት ላይክ ሌሎች ቀላል ነገር አይደለም የምታደርጉት ነገር አንዳንድ ሰዎች ናቸው አንዳንድ ሰዎች ችግሩን በደንብ የተረዱት ሰዎች ይሄ መፍትሄ ሊሆን እንደሚችል ስለሚታያቸው ለመተባበር ሲተባበሩንም እኮ ስራውን እንትኑን ፕሮሰሱን በማፍጠን ምናምን ሳይሆን በቃ በተገቢ ፕሮሰስ እንድንሄድ ነው ይሄን ከጸደቀ በኋላ አሁን ወረቀቱ ሁለት ቀን ቢሮ ቁጭ ብያል እስኪፈረም ወረቀት ማለት ነው ቆይነ ፈረንጆች መጥተው በቃ ቢሮ ዜሮ ነፍሳቸው ነው ያቆም ቢሮ አንተ ጋር ፈረንጅላችሁ እዚ ቢሮ ብናመጣ ሜቢ ወይ እንደዛ ማረግ መኖርም ያናደኩት አንድ ልጅ ሰው ፈልጉና እንደዛ ወይ ለፈረንጆች ተደማጭነት እንዴ ታጣበ በቃ ቢሮ ፈርኒቸሩላ ተቀይሯል ከቢሮ ውስጥ እና ከ እኔ አምስት ፊርማን አምስት ኮፒ ነው ያለው ሁሉም ኮፒ ላይ መፈረም አለበት እሱን ብቻ ነው መጠብቅ በጠዋት ነው ተብያል እሺ ጠዋት ሄጄ ፈረንጆች በተዋል ጉጭ በይተዋል ቁጫር ወዲ ፈረንጆች ቢመጡስ እኮ በእነሱን ጋር ነው ሰው የሚፈርመው ሰው እነሱ ጋር ቢዚ ነው አሁን ሰው እንዴት እነሱ እንዴት እነሱም ተመሳሳይ ስራ ለመስራት ነው የሚመጡት እኔ ምን እነሱ መች ስራ ሰርተው ያውቃሉ ላይክ ሁሌ የሆነ ሴራ ነገር ነው የሆነ ነገር ማለት ምንም ዘላቂነት ያለው ጠቃሚ ነገር ተሰርቶ አላየንም በፈረንጆች ኢትዮጵያ ውስጥ የትም ሀገር ሰው ምን አለ እኔ ብስተናግድ ከዛ ይሄ አምስት ደቂቃ ሰው ቁጭ አልኩኝ እስከ ምሳ ሰዓት ድረስ ለምሳ ይዟቸው ወጣ መሳ 6 ኪሎ ዞር ዞር ሳይፈራረስ ነው ብዙ ነገር መሳይን አሪፍ መሳ በልቼ ይመጣሁኝ ከዛ ማታ ሰጠኝ ስወጣ ሁለተኛም ሄድበት ቢሮ ተዘግቷል ሰው በነጋታው እዛ ሄጄ ሴም ቲንግ ሰው እንደዚህ ብዙ ሰዓት ያልቃል ከእንትን ጋር በተያያዘ በፈረንጆች ምንም ስራ ተሰርቶ አያውቅም አልሽ እንደውም ልቀይረው ብዙ ጉዳት ተሰርቷል እንደውም ከዓለምንም ስራ ውጪ ብዙ ነገር አበላሽተው የሄዱ ሰዎች ናቸው እንደው እንደበር ታይ አው እሱ ነው ጥያቄ ምንድነው የሚያበላሹት ለምንድነው የሚመጡስ የሆነ ፔፐርሽ ላይ ሜንሽን አድርገሽው ነበር ሰማው አባ ኮሎናይዜሽን ምናምን እና እንዴት ነው ሪሌት የሚያደርገው እሱ የሜንታል ሄልዝ ሳይካትሪ እኔ አንቲ ላይ ሬድ ዩር ፔፐር አይ ዲድንት ኖ ወዝ ዩ ኖ የሆነ ሪሌትድ መሆን የሚችል ነገር መስሎ አልታየኝም ነበር ቢኮዝ ሆስፒታሎች ተገነቡ ምናምን ሲባል ጥሩ ነገር ነው ብዬ ስለማስብ ማለት ነው በት ሳምሃው የሆነ ፖለቲካል ኮንትሮልም ለመያዝ ሳይኮሎጂካሊም ዩ ኖ ምንድን ነው ቀኝ የሚገዙትን ሀገር ኮንትሮል ለማድረግ የሚጠቀሙበት አንድ ዌፐን መሆን ይችላል
ያገኙት አንደርስታንዲንግ እና ንገሪን ስለሱ አልከው ኮልድ ግን እሺ ለማብራራት ያህል የሶሱ ፔፐር ላይ የኬንያን ነው ያው እንደ ኬስ ስታዲ የወሰድናት የነበርንባትም ሀገር ስለነበረች ሶ ከ ኦብቪየስሊ 1800s ላይ በስት 19ኛው ክፍለ ዘመን ላይ ያኔ ነበር ሲረባረቡ የነበሩት አይደለ ነጭ ቀኝ ገዢ ሀገራት አፍሪካን ለመግዛት ለመያዝ ሶ በዛን ጊዜ ከመንግስት ብቻ አይደለም የሚመጣው ሃይማኖቱን ለመንካት ሳይሆን ሚሽነሪ የሃይማኖት ሚሽነሪ አብሮ ይመጣል ዶክተሮችም አብሮ ይመጣል በተለይ ደግሞ ሳይኮሎጂስቶች ሳይካትሪስቶችም አብሮ ይመጣል ሶ ያኔ ለማከም አይደለም ለማስተማር አይደለም በቃ እንዴት ብለን የንትኑ ስር ናቸው እነሱ የቀኝ ገዢ መንግስት ቀኝ እጅ ዶክተሮች ናቸው የሚመጡት ለማከም ለማዳን ሳይሆን በቃ መንግስቱ እንዴት አድርጎ ሰዎቹን መያዝ ይችላል የሚለውን ነገር ለማጥናትና ለመርዳት ነው ሶ ኬንያ ውስጥ በእንግሊዝ ቀኝ ግዛት ነው የነበሩት በእንግሊዝ ቀኝ ግዛት በነበሩበት ጊዜ ሴንትራል ኬንያ ውስጥ የነበሩ ሰዎች መሬታቸው እየተወሰደ በጣም እንደው ለመሬት ስለነበረ መሬታቸው እየተወሰደ እነሱ ማጎሪያ ውስጥ እየተከተቱ መሬታቸው ለነጭ ሰፋሪዎች ይሰጣል። ሶ ሄንን ያዩ ሄን ሲያዩ ያደጉ ልጆች 1940s early 1940s ላይ ሽምቅ ውጊያ ይጀምራሉ። ሶ ኢትዮጵያ ውስጥም አይተናል የጣሊያን ሁለተኛው የጣሊያን ጦርነት ጊዜ ብዙ ዌፐን ሳይኖራቸው ጊዜ ሽምቅ ውጊያ ነው ጎሪላ ዋርፌር የሚባለው ማለት ጫካ ይገባሉ ጫካ ውስጥ ሞቢላይዝ ያደርጋሉ ይደራጃሉ ሰው ምግብ ያቀርባል እነሱ ወጥተው ለመዋጋት ብቁ እንዲሆኑ ማለት ነው ሶ ያኔ በጣም ኦብቪየስሊ ሁሉም ሰው እየረዳቸው ነው በጣም ብዙ ማው ማው ነው የሚባሉት በጣም ብዙ ወጣቶች ነው የተሰማሩት ጫካ ውስጥ ሶ ሄንን እንዴት ብለን እናስቆም ነው የቀኝ ግዛት የመሪ ጥያቄ አይደለ የገዛናቸው ሰዎች መሬት መልሱ ይያሉ ነው እንዴት ብለን ነው ጥምን ሰብራቸው የሚሰብራቸው እንዴት ነው በሽተኛ ናቸው ካሉ ሊሰብራቸው ነው እነዚህ ሰዎች ከውጪም ጫና ላይ ኖርባቸው ነው እነዚህ ሰዎች እኮ አብድ ናቸው ተቃውስ እንትናቸው ተቃውሷል ማሰብ አይችሉ ከተባሉ ኦኬ እንዴ በቃ ኑሩላቸው አግዟቸው በቃ ተንከባከባቸው ነው የሚባሉት ሲጀመር በይስሳቸው ሲጀመር ይሄ እንኳን መሃል ላይ ነው ሲጀመር ይዘዋቸው የመጡት ዶክተሮች ኦኬ አፍሪካኖች ማይንዳቸው ሰብ ሂዩማን ነው በቃ ከሰው በታች የሆነ አይምሮ የሆነ አስተሳሰብ ስለሆነ ያላቸው ያስፈልጋቸዋል ተንከባካቢ ዩ ኖ somebody to take care of guardian እንትን ምድ አሳዳጊ ያስፈልጋቸው ህፃን ናቸው በቃ አድጉ እንደዛ የሚሉት ዶክተሮች ናቸው መጥተው ኦኬ መጀመሪያ ላይ ማለት ነው ከዛ መሃል ላይ ሄ ክራይሲስ ሲሆን እንደገና ዶክተሮች ይዘው መጡ ያመጡት ዶክተር ሳይካትሪስት የዓለም ጤና ድርጅት ዋና ሳይካትሪስት ነው የነበረ at the time ማለት ነው በቃ the most respected psychiatrist in the world so መጥቶ ምን ይላል አረ እንደዚህ እንዳለ ተቃውሰው ከታቷቸው እንደም ካምፕ ውስጥ ነው የሚሻላቸው ይላል በቃ ከዛ በኋላ አሁን they have free right to kill anybody to arrest anybody ለምን ማንንም አይጠይቃቸውም ከውጪ ለምን እነዚህ ሰዎች አብደው እንኳን ነጭ ሰው አይደለም የራሳቸውን ሰው ሊጎዱ ይችላሉ ስለዚህ ተገቢ ነው መግዛት ተገቢ ነው violence ከዛ በሆስፒታል ደረጃ ደግሞ የሚሰሩት ሆስፒታሎች ወይም የእንትን የአይምሮ ጤና ሆስፒታሎች ማለት ነው አሳይለም በአሳይለም ስታይል ነው የሚሰሩት ሲጀመር የእውነት አይምሮ ጤናቸው ተጓድሎ ቀውስ ላይ ያሉ ሰዎችን ወስደው ያጉሩባቸዋል ስለዚህ በተለምዶ እብድ የምንላቸው ሰዎች ማለት ነው በቃ ከማህበራዊ ኑሮ በጣም አፈንግጠው መንገድ ላይ በእርቃን እንደዚህ በቃ በጣም የተለየ ሁኔታ ውስጥ ያሉ ሰዎች እነሱን ሰብስበው እዛ ያጉሯቸዋል እነን ደግሞ ፖለቲካሊ ደግሞ እንዴ ጥያቄ እየጠየቁ ያሉ ሰዎችን ጣመጽ ሊያስጀምሩ የሚችሉ ሰዎችን ታማዋል ብለው ይዘው እዛው ይስዷቸዋል እዛ ምንድነው እስር ቤት ነው አው ከብድና የለም ንጽህና የለም ምግብ የለም ውሃ የለም በቃ ማጎ ታጉረው ነው ያሉት እዛ ሶ አሁን ላይ ኬንያ ውስጥ ከእንትን ምንድነው የትልቁ ዩኒቨርሲቲ በቃ ትልቁ የሜንታል ሄልዝ ሆስፒታል ድሮ ማጎሪያ ሴንተር የነበረው ሆስፒታል ነው ሶ ማታሬ ሆስፒታል ይባላል አሁን
በቃ ብዙ አገልግሎት የሚሰጠው ብዙ ተማሪዎች እያስተማረ የሚያስመርቀው ሆስፒታል ድሮ እየተለቀሙ ከየሰፈሩ ወጣቶች የሚታጎሩበት ቦታ ከገቡ በኋላ የማይወጡበት ቦታ ነው ነበር። ሰው እሱ ስቲግማ አሁንም ድረስ እንዴ አንተ ማታሬ እንዳ ነው ምከት ምናምን አይነት ነገር አለ። በቃ እዛ ከገባ በቃ ለይቶልሃል በሽተኛ ነህ አትወጣም አይነት ማለት ነው። እንጂ ሄጄ ያው ትንሽ ጨንቆኛል ሄጄ ልታከም ብሎ የሚያስብ ሰው አይኖርም በዚህ ኮንቴክስት። እንደዚህ የሚፈራ የሚጠላ ቦታ ስለሆነ ማለት ነው። ሶ ለስቲግማ በጣም ድሮ የሰሩት እንግዲህ ከመቶ ዓመታት በፊት የሰሩት ብዙ ግፍ እየተዋረደ እየተዋረደ ስለሚመጣ ከዘርዘር ትውስታው አሁንም ድረስ ራሳችንን ሄደን እንዳንድን የሚገድብ ነገር አለ። ሴም ቲንግ ዊዝ አማኑኤል። የአማኑኤል ከየት እንደጀመረ እኛምስ እንግዲህ ሳንገዛ ብለን ብዙ እንጎርራለን፣ ግን የተገዙ ሀገሮች ያሉት ችግሮች ሁሉ ብዙ ያሉ አማኑኤል አሁን ተገዝተን እስር ቤት ተከፍቶብን ምናምን አይደለም፣ ግን አሁንም ድረስ ኬንያ ይህንን ሆስፒታል ሰው እንደሚፈራው እንደ ስድብ እንደሚጠቀመው እዚህም አማኑኤል እንደዛው ነው ስንባባል ያደግ ነው። ሶ እሱ ላይ በእንደዛ መልኩ ብዙ ጎድተውናል። ስቲል እየጎዱን ነው ያኔ ባደረጉት ግፍ። ሰውም ይፈራል አሁን ወደዛ እንደዚህ አሁን እንዳልሽው ነው። አማኑኤል ሲባል እንደ ሄደላት እና ሳይሆን የሆነ የተለየ ሰው የሚሰበሰብበት ቦታ ነው ይመስለው። ያ ምን ያረጋችሁ ነው እሱን እንትን ለማለት ያው በአማርኛ በራስ ቋንቋ በራስ ሰው ሲወራ አንዳንድ ነገር ሞር ሴንስ ይሰጣል። ኦኬ አንደኛው ሌላኛው እነሱ የነጭ ሳይኮሎጂ ከኮሎኒያሊዝም ጋር አብሮ ስለመጣው ደዚህ ይሄን ከዚሁ ለጉዳት ውጪ ደግሞ ሳይንሱ እስካሁን ድረስ የሚመራው በነጭ ሳይንቲስቶች ነው። ከሜንታል ሄልዝ ላይ ደግሞ ማናችንም ልንረዳ የምንችለው ባህላችን በቃ አካባቢያችን ብዙ ነገር አፌክት እንደሚያደርግ ነው። ስሜቶቻችንን፣ ባህሪዎቻችንን፣ ሀሳቦቻችንን ሶ የኛን ሀሳብ፣ ባህሪ፣ ስሜት፣ ቋንቋ፣ ባህል ሳይረዱ እነሱ ለራሳቸው ብቻ በቀረጹት ሌብሎች እኛ ጋር አምጥተን ግባ አትግባ ይሄ ሌብል ዲፕሬሽን ኢትዮጵያ ውስጥ እንዴት ነው፣ በቃ የእነሱን ሌብል ይዘን መተን በቃ እየታገልን ያለ ነው። ብዙ ሳይኮሎጂስቶች ስቲል እኛ የምንጠቀመው ኮሽኔር ራሱ የእነሱ ነው ራይት። ብዙ ነገር የእነሱን ይዘን በቃ እየታገልን ነው ከህዝቡ ጋር፣ ህዝቡ እንደምንም ብሎ እንዲገባልን ማለት ነው። የነጭ ሳይንስ ውስጥ ማድረግ ያለብን ግን እሺ፣ ምንድን ነው እዚህ ያለው ችግር? ልጆቹን ሄደን ምንድን ነው የሚያስጨንቃችሁ ነገር? ምንድን ነው ስትጨነቁ የምታደርጉት ነገር? ይህንን ነገር ኦኬ፣ ይህን ነገር ተማራችሁ ጠቅማችኋል ወይ? ምንድን ነው የሚባለውስ? እንደዚህ አይነት ኢሞሽን ኢትዮጵያ ውስጥ ምንድን ነው የሚባለው? ይሄ ስሜት ሲመጣ ሌላ ምንድን ነው አብሮት የሚመጣው? ሌላ ሀሳብ ምን አብሮት ይመጣል? ሰዎች ሲያዝኑ ሌላ ሀሳብ ምንድን ነው? ይቆጫሉ ወይስ ይጠጣሉ ወይስ ይማታሉ? እሱ የራሳችን ጥናት ያስፈልገናል። እኛ ፓርት ኦፍ እያደረግን ያለነው ነገር የራሳችንን ህዝብ ማጥናት ነው። ኦኬ የእኛ ልጆች ምንድን ነው የሚያስጨንቃቸው? ምንድን ነው የሚጠቅማቸው? ምን ብናደርግላቸው ነው የሚጠቀሙት? ከልጆች እኔ ልጆች ላይ ስለምሰራ ነው እንጂ ለእኛ ለአዋቂም ለሁሉም ሰው ማለት ነው። ሌላኛው ደግሞ ሌብል ላይ ያለን ፊክሴሽንም መቀነስ አለበት። እኔ ገጠር ሄጄ ሰው አክሜ ኦኬ ስኪዞፍሬኒያ ያለቦት ማዘር እሺ ምናምን ብያቸው እንዴ ምን እያወራሽ ነው? ከአት በስት ግራ ይገባቸዋል፣ አት ወርስት ነገሩ ሰፈሩ ነደድ ምንድን ነው ይሄ ነገር ተብሎ ማለት ነው። ይተላለፋሉ እንዴ? ምን ይተላለፋሉ? እና ግን እዛ ውስጥ ግዱ ማለት ሊገሏቸው ላይ ይችላሉ። ምንድን ነው የያዟቸው? ምን ይዟቸው ነው እቺ ሴትዮን በቃ እኛንም እንትን እንዳንል ዩኖ የሆነ የፈረንጅ ነገር ነው ያሉን መጥተው የሆነ መድኃኒት ሰጥተዋቸዋል። ኬዮስ ቀውስ። ሰው ከሱ ይልቅ እኛ የምናደርገው ምንድን ነው አክቹዋል ችግሩ ላይ ነው ፎከስ የምናደርገው። ሰው ሎት ኦፍ ሜንታል ሄልዝ ፕሮብለም ተብለው የሚጠሩ ችግሮች አንድ ችግር ሳይሆን የብዙ ችግር ስብስቦች ናቸው። ለምሳሌ ዲፕሬሽን አይ ቲንክ ዘ ሞስት ፌመስ እንትን ሙድ ዲስኦርደር ድባቴ ተብሎ በአማርኛ መጥቷል። ከውስጡ ስምንት ችግር ነው ያለው። በቃ ስምንት ራሱን የቻሉ ችግሮች ማለት ነው እንጂ ዲፕሬሽን የሚባል ነገር የለም። ስምንት ችግሮች ነው ያሉት። ችግሮቹ ምንድን ናቸው? ከልክ በላይ ማዘን፣ መቆጨት፣ የምግብ ችግር፣ የእንቅልፍ ችግር፣
መነሳ የሞቲቬሽን ችግር ብዙ ነገሮች አሉ ውስጥ። እነዚህን ነገሮች ሁላችንም እናውቃቸዋለን። ለእኛ ሴትዮ ዲፕሬሽን ከምላቸው ስለ እነዚህ ነገሮች ባወራቸው ይገባቸዋል። ሄደው ሰው ማስረዳት ይችላሉ። ማንም አያገላቸውም። ቢካዝ ኦኬ ዚስ ሜክ ሰንስ፣ እኔም ገጥሞኝ ነበር፣ በዚህ ልክ ባይገጥመኝም የገጠመኝ ነገር ነበር ብለን ኖርማል ነገሮች ስለሆኑ ማለት ነው። ሶ የእኛ ፎከስ እነዚህ ችግሮች ላይ ነው። እና እንዴት ነው የሚገናኙት? አሁን ሲቆጫ ኔትወርክ አናሊሲስም ይባላል። አዲስ የሳይኮሎጂ ሳይንስ ነው። በችግሮቹ መሀል ያለውን ሪሌሽንሽፕ ነው ማፕ የሚያደርገው። ሶ ናት ዘ ሌብል። ሶ ዲፕሬሽን አለሽ ይቀመጥ። ዲፕሬሽን ውስጥ 8 ችግሮች ነው ያሉት። 8ቶቹ ችግሮች እንዴት ነው የሚገናኙት? የትኛው ነው ሞር ኮመን? የትኛው ነው ሞር ኢንፍሉዌንሻል? ሶ ይሄንን ኢቨን የእነሱን ኮሽነር ብንጠቀም እንኳን አትሊስት ዊ ካን ሲ እነዚህ ችግሮች እንዴት ነው የሚጠራሩት። ሶ ቲንክ ኢፍ ኢት አዝ አ ፓርቲ ፖፑላር የሆነችው ልጅ ከጠራሃት ሌሎቹም ይመጣሉ። እሷን ለማግኘት አለ እሷ ጋር ለመሆን እሷ ከሌለች አይመጡም፣ ማንም ብለው ይመጣሉ። ሶ የስነ ልቦና ችግሮች ላይም አሉ እንደዛ ፖፑላር የሆኑ ልጆች። እነሱ ካሉ ሌሎቹን ይጠራሉ። አዘ ኮሌክቲቭ ይኖረናል የሆኑ ፓተርኖች፣ ኮሌክቲቭ ሆኖ በእድሜ ግሩፕ ይኖሩናል ፓተርኖች፣ በጾታ በመደብ የተለያየ ነገር በከለር ሶሳይቲው ትሪት የሚያደርገን የተለያየ ስለሆነ ማለት ነው። ኮሌክቲቭሊም ግን ይኖሩናል የሆኑ ፓተርኖች በባህል ያዳበር ናቸው። ሶ ግን ይሄ ነገር ሲጠና ግን ምንድነው አይደንቲፋይ የምናደርገው? ኦኬ ሜቢ ቁጭት ነው። ቁጭት ነው በቃ ዋናው ችግር። ልክ ሲቆጫቸው ያዝናሉ። ሲያዝኑ በቃ ያብሰለስላሉ። ችግር ላይ ሲያብሰለስሉ ይበልጥ ይቆጫሉ፣ ይበልጥ ያዝናሉ፣ ይበልጥ በቃ ኔትወርክ ፈጠረ ማለት ነው። ይሄን ኔትወርክ ለማውደም ዘ ሞስት ፖፑላር ኪድ በቃ ቤተሽ ሂጂ ካልናት ሌሎቹም አብረው ይሄዳሉ። የላቸውማ እንትን የሚይዛቸው ሰስቴን የሚያደርጋቸው ማቆያ የላቸው። ሶ እኛ ፓርት ኦፍ ኢት የራሳችንን ህዝብ የምናጠናበት ምክንያት ኦኬ የአዲስ አበባ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ ዋነኛው ችግር ይሄ ነው ብዬ ካገኘሁኝ፣ ሶ ኔክስት ይር አዲስ ፕሮግራም ስንሰራ ስፔሲፊክሊ ይሄኛውን ችግር አድሬስ የሚያደርግ ፕሮግራም ቀርጬ ይመጣለሁ። ይሄንን ስጥለው ሁሉ ነገር አብሮ ይፈርሳል። ሶ it's a very promising approach የስነ ልቦና ጤና እክልን በፊት ምን ነበር ግን የሚደረገው? አንድ ሰው ዲፕሬሽን አለብኝ በፊት ጥርሱን ላይ ነቀን ነበር ነገራችን ላይ ወርዋት ለምን በቃ ድረበ ወከር ድንገት ወከረ ነው ድንገት ከተሻለው ተብሎ ግን ሰው በፊት አሁንም ድረስ በፊት ሳይሆን ይሄኛንን የምንሰራው I believe decolonial approach ነው። በዚህ approach ነው ልንድን የምንችለው። ግን ብዙ ሰዎች እንደዛ ለእኛ ብቻ ነው ለኤቭሪባዲ እንትን ለእኔ ትምህርት ቤት እኔ ለምሰራበት ትምህርት ቤት ብቻ ለስራ ብል እችላለሁ፣ ለሀገር ብል እችላለሁ፣ ለእኔ ቤተሰብ ብል እችላለሁ፣ ለራሴ ብል እችላለሁ። ሶ ኤኒባዲ ለራሳቸው አዳፕት ማድረግ የሚችሉት ነገር መሆኑ ነው ዲኮሎኒያል የሚያደርገው አይደለ? ላይክ የነጭ ኮሎኒያል ሳይንስ ላይ መመርኮዝ የለብንም። የራሳችንን ህዝብ አጥንተን የራሳችን ሴንተር እኛ ነው መሆን ያለብን። ሶ የራሳችንን ኒድ ስለሚያስቀድም ላይክ የእኛን ህዝብ ለማዳን ስለሚያቀርብ ነው ዲኮሎኒያል የሆነበት ምክንያት። የምትማሩት ግን አሁን በውጭ ካሪኪለም ነው? ይሄንን ትምህርት ቤት አልተማርንም። ሃው ዲድ ዩ እኔ ያው ስናነብ አዲስ ሳይንስ ፍለጋ ሁን ላይ ስለምናነብ ነው ያገኘ ነው እንጂ ትምህርት ቤት የምንማረው እዚህም የሚማሩት አሁንም ድረስ አድሴ በቃ ኦልሞስት ሁሉም ቦታ ፕራክቲስ የሚደረገው ሌብሉን ነው የሚያዘው። ዲፕሬሽን ውስጥ ቅድም ያልኳችሁ 8 ችግሮች አሉ። ከ8ቱ የትኛውም 5ቱ ካሏችሁ የትኛውም ሳይሆን 5ቱ ካሏችሁ ዲፕሬስድ ትባላላችሁ። ግን አንተ ያለህ አምስት እኔ ያለጋ አምስት የተለያየ ሊሆን ይችላል። ማትስ ላይ ፋክቶሪያል ትዝ ካላችሁ ወደ 300 ምናምን ነው የሚመጣው። 300 የተለያየ ሰው የተለያየ ኮምቢኔሽን 300 ሰው የተለያየ ኮምቢኔሽን ይዞ ሁሉም ዲፕሬስድ ናቸው። ለሁሉም አንድ መድኃኒት ግባት ትግባ ይሞከራል።
ለእናንተና ሜቢ ሰርቷል ዝም ብለን እንሞክረው ብር ያለው ያመጣል በቃ ይሞክር ጥርስ እንትና ተነቅሎ ደስ በስቲ ቤቢ እንትና ጥለው እንትን ነው ማለት ካፒታሊዝምን በጣም የተጠናወተው ፊልድ ስለሆነ it's whatever makes money and healing ላይ ብዙ ፎከስ የለም አሁን ላይ በፊት ምንድን ነው የሚያደርጉት አሁን ኬንያም ነበርሽ አሁን ኢትዮጵያ ውስጥም ምታረጋጭ ስራዎች አሉና በፊት አሁን ለምሳሌ ኬንያ ውስጥ ያ ሆስፒታል ሳይገነባ በፊት የኬንያ ህዝብ የሆነ የሚያደርጓቸው ነገሮች ነበሩ ለእንደዚህ አይነት ሜንታል ፕሮብለሞች ማአት ነገሮች እንደነበሩ ነው ምንገምተው ኢትዮጵያ ውስጥም እንኳን አንዳንዶቹ አሁንም ድረስ ፕራክቲስ ይደረጋሉ ግን ሌላው ነጮች ሲመጡ ያደረጉት ነገር ምንድነው የራሳችንን ባህል እንድንነቅ የራሳችንን ሳይንስ ህክምና እንድንነቃው በቃ የሰይጣን እንዲመስለን ወይ ያ ዊችክራፍት እንዲመስለን ስለሆነ a lot of things በዛ ስም ባህላዊ ህክምና ማለት ነው ባህላዊ ህክምና እንድንነቅ ነው ብዙ ጊዜ እንተንም ይባላል so ሊኖሩ ያኔ ሁሉንም አሁን ላይ እንደማናገኛቸው እርግጠኛ ነኝ because በአበቃ ሳፈራዋቸው የተዋቸው ነገሮች እንዳሉ እርግጠኛ ነኝ ግን ያኔም የኖሩት ቢሆን ዝም ብሎ ያሉትን መውሰድ ሳይሆን ድሮ እንደዚህ ስናረግ ስለነበር እናርገው ሳይሆን ኦኬ ባህላዊ አሉ ቆሁንም ድረስ አይደለ ባህላዊ ህክምና ጸበል ባህላዊ ለሚታለል ዝኔ ሰምቼ አላቅም ጸበል ያው ሃይማኖታዊ ሆኖ ግን ባህላዊም ነገር ነው ማሚን በሰንሰለት መታሰር ማለት ነገር አለሱማ ጥሩም መጥፎም ይሆነ ግን እነሱ ነገሮች ቢኖሩን አት ሊስት ይሄንን ሁላ ያባከነው አመት ሳይኖር ከነጭ ሳይንስ ጋር ታገልንበት ኦኬ ባህላዊ እስከ ይሄን ሁላ አመት ይዘኔ መጣናቸው እንትኖች እስቲ ጠቅማሉ አይጠቅሙም በደንብ ይሰሩ ለምን ኤጅ ግሩፕ ነው የሚሰሩት ለምን ኤሪያ ነው የሚሰሩት ለምን ጾታ ነው የሚሰሩት ሜቢ አንዱ እንትን like high school ላሉ ወንድ ተማሪዎች ብቻ የሚሰራ ነገር ሊሆን ይችላል ሰየው ይኑር ሌላ አንፈልግ ለሌላ ህዝብ አንድ ነገርም ሆነ የለበትም for everybody በቃ የሆና ለሚሆናቸው ይሁንላቸው ለሌሎቹ ሌላ አንፈልግ even as a group ሆነ ሄ ባይመችህ እንኳን ሌላ ኦፕሽን ስላለ ሌላ ኦፕሽን ትመርጣለህ አሁን እንደዚህ አይነት ስተዲዎች እኛ ለምን አናደርግም ስቲ አብዛኛው ሪሰርቾች ምናም ፈንድ የሚደረጉት በዌስተርን ቻሪቲስ ምናም ነው እነዛ ሰዎች እኛ የራሳችን ላይ እንደዚህ እንድናጠና ይፈልጋሉ? ተፈልጉ what do we do? ያ በተባው ለወገን ደራሽ ግን እነሱ so like this I feel like a colonial psychology በሪቨርስ ምን ሰርቷል so it's we would ነጮች ላይም ተሰርቶባቸዋል so even ማንኛውም ሰው ህዝብ ሌላ ሀገር ሄደ ስትጨፈጭፍ ዝም አይልም እዚህ ማመን አለበት that you're doing the right thing yeah እዚህ እኛ እንደ ነጭ ከነሱ የተሻለነን እዚህ የተሻለን ስለሆነን ነው ዲዘርቭ እናደርገው የሚለው አምኖበታል የሆነ ያል ጀነሬሽን በደንብ አምኖ ተቀብሎት አይ ቲንክ አሁንም ያምኑት አለ ሊኖር ይችላል it's been like 50 60 60 መቶ አመት ይበዛ 1960 ምናምን ነው ኬንያ ወጣች ለመቶ አመት ነው እንዴ ሀምሳ አመት ምናምን ቢሆን ነው አላውቅም አት ቤስት ማለት ነው ዲሲሽን ሂር አው ቅርብ ነው ያልኩኝ ነው እና የነ ኢምፓክቱ አለ አፓርታይድ 1994 ነው ያው ኢማጅን እሱም ያለቀው ኮትንቁጥ ያው እሺ በቃ አይተባለው ነው እንጂ ነገሮች የተስተካከሉበት አይደል ነገሮች እስካሁን ስላልተስተካከሉኩ ማለት በቀኝ ግዛት ጊዜ ሰዎችን ለመጨቆር ይሰራ የነበረ የመንግስት ቢሮ አሁንም ድረስ እንደዛ እየሰራ ከሆነ አሁንም ድረስ ተገስተናል Exactly. Yeah. Mentally, physically. Materially, I don't know if you have to do it. Yeah, yeah. I don't know if you have to do it. I don't know if you have to do it. Europe standard, Europe, no, and they don't know if you have to do it. Imports have to go. I don't know if you have to do it. I don't know if you have to do it. I don't know if you have to do it. I don't know if you have to do it. Europe, Europe, Europe. መዳዲት ሲገዝ ኢቭን የህንድ ከእንትኑንም አምነንበታል የበታች መሆናችን ሳይሆን ሃይራርኪውንም ለእንትን ብለንበታል ነጭ ከዛ ኢስተርን ኤዥያን ከዛ ሳውዝ ኤዥያን ከዛኛ አይደለም ሶ እንዴ በነጭ በነጭ አልገዛን ቻይና ሊገዛን ምናምን አሁን እኔ ማለት ጊዜ ሰብቻል ማለት ነጭ አንደኛ ከዛ ቻይና ከዛ ህንድ ከዛኛ ስለሆንን እንዴት አንደኛው ያልገዛል በሁለተኛው በጣም ልብ ቢሰብር ነገር ለምን እየሳኩ እንደወረው ተኔ እንጃ ግን በጣም ያሳስራል ሁሉንም ነገር ነው ያመንበት ያለ ነው ኢቨን በኳስ አንጻር
እኔም ደስ ይለኛል ኳስ የሀገር ውስጥ ግን ማየው እንትን ሲኖር ብቻ ነው የሀገር ጌም ማለት አፍሪካን ካፕ ኦፍ ኔሽንስ ምናምን ሶ ኢቨን በኳስ ደረጃ የዩሮፕ ሲሆን እና የሀገር ውስጥ ሲሆን ያለን ኢንቱዚያዝም አንድ አይደል የሊቨርፑል ደጋፊ አሁን ሶስት ምናምን የሊቨርፑል ማሊያ ሊኖራት ይችላል ስለ ራሴ ነው ባወራ ከዛ ግን የሀገር ውስጥም አለኝ በእርግጥ ግን ቁጭ ብዬ የባህር ዳር ከነማ አለኝ አጎቴ ገዛለኝ ከዛ ውጭ ግን ቁጭ ብያ ላይም አንዳንዴ ቼክ አረጋለው እንትኑን ስታንዲንጉን ምናምን ቴብሉን ቼክ አረጋለው ኦኬ ግን ፑሽም የለም የዛን ያህል አደላ አብሮኝ ኑሌ አብረን እኒ ሲዳማ ቡና እና እንትን ብል አረበይ ዝንበይ ምናምን ተብዬ እንትን እላል በብዙ ነገር ጥሩ ብለን የምናስበው ስታንዳርዳችን የነጭ የሆነ ወይ ለነጭ የተቀራረበ ኢቨን ከከለር አንጻር ከጸጉር ቴክስቸር አንጻር ከሰውነት አንጻር there was a book black face white mask or white mask black face it was written by some french ፈረንሳዊ ነው ግን like african colonial ነበረ ፋኖን ከዛ ፈረንሳዮች ወሰዱትና ለነሱ ይዋጋ ነበረ you know all over the place ነው the way በቃ የሚያይበት ዓለም basically እኛ like ቆዳችን እዚ ጥቁር ነው black skin white mask ነው ይላል black skin white mask በቃ ሁላችንም ግን ነጭ ማስክ አድርገን ነው የምንንቀሳቀስ ከዚህ ምናየው ወይም ወደፊት አሁን ምንድነው the perfect type of being ብለን የምናስበው እነሱን ስለሆነ we aspire to be them so like na all our activities ጸጉር መተኩስ makeup fitness i'm not saying አታድርጉ i'm just saying like, makeup ማብናጠፍ no ፊታቸው ነጭ ማድረግ not makeup መቀባት እሱ አንዳንዴ ከለር አለማወቅ ግን እሺ ብዙ ነገር አለ so all these things Tezo, at the end of the day, they all end up Zabutale, where we think they are superior than us. Tezi nasu mem selin fellegale mi yaw agar no. Collectively malatu. Collectively as a society, no. Even mahaberasabum ndalshu no. Shuru ba sertana tawtakusa yemetachuan, you know, like family. Kan na ketedelik sewochim. Even so lemajenjet kwara ke I feel like እኔ በራሴ ጸጉሬ ተተኩ ካወኩኝ ብቆይቻለሁ ግን ኢቨን በሰዎችም በራሴ የምማየው ጸጉሬ ዩ ኖ ከርዳዳ ሳይመስል እና ከርዳዳ መሆኑ ሲያስታውቅ በጣም የተለያየ ሪስፖንስ ነው የማገኘው ከዴይቲንግ ላይ ከሌላው ቀርቶ ማለት ሌላው ሰው መንገድ ላይ የሚለኝ ነገር ቀርቶ ኢቨን ኢንተርፐርሰናል ሪሌሽንሽፕ ላይ ጸጉርሽ እንደዚህ ነበር እንዴ ባለፈው ምናምን ተብዬ አውቃለሁ ዴይት ላይ ማለት ነው ሰምተ ምንድነው ብፈልገው ምንድነው ጎላቸው እኮ ከሆነ አሉ መቼ ይጠፍ ግን ክሬዚ ስማ ጸጉርህን እሳት ውስጥ መክተት ብዙ ሂፖክሪሲ ነው ያለብን ብዙ የሴኔጋል ኳስ ተጫዋቾች አይታታቅም እንዳለ እኮ ፐርምም ይ ሉክ ዊርድ ስ እና አምርም ደግሞ ማለት ሰው ፖሊስ ማድረግ አልፈ የፈለግነውን እናድርግ ግን አንዳንዴ ከዚህ በኋላ አዎ ትንሽ አይተን እንኳን ሆፕፉሊ ከዚህ በኋላ የሚመጣው ኢትስ ጋን ቢ ቬሪ ዲፊካልት ስፔሻሊ ዘ ሴም ታይም ሆሊውድ አለ አልቆመም አሁንም ያ ኢምፓክት ስቲል ጌቶስ አዎ ያ አግሪ እንደውም እየበዛ ነው ያለው አማራጭ ጥሩ ነው የግድ መተኮስ ይቅር ምናምንም ሳይሆን ያ ኤግዛክትሊ የፈለግነውን ነገር በተለይ ብዙ ፖሊስ ማለት ብዙ በቁጥጥር ብዙ ፖሊስ ተደርገን ስለሆነ እዚህ የደረስ ነው አዝ ኮሌክቲቭሊ ስፔሲፊክሊ ለሴቶችም እንደዚህ አድርጉ እንደዚህ አታሉ እንደዚህ ካረግሽ አታምሪም እንደዚህ አድርጊ ምናምን the last thing I want to do is እንደዚህ አድርጉ እንደዚህ አድርጉ ግን ሂስትሪውን ካወቅን I feel like ይገፋናል ወደ ኦኬ እኔ አክቹሊ ምንድን ነው የምፈልገው እነንትናን ከማየቴ በፊት እነንትና ባይኖሩ ይሄ ፊልም ባይኖር እዛ ጋር የተረበ ልጅ ባይኖር እኔ ምንድነው የምፈልገው ራስታ በሆነ የጠፉ የአፍሪካ ጸጉር ስታይሎች ምን ይመስላሉ ይሄኔ እኮ በጣም ደግሞ ያምራሉ በጣም የእውነት በጣም ክሬቲቭ ናቸው በጣም ላይክ ዘር ቢግ በቃ ምንም የማታልፋቸው አይነት ነገር ናቸው ዘር ቢዩቲፉል እና ያ ኦፕሽን ሲበዛልን
ለራሳችንን የሚጠቅመን መርጠን እናደርጋለን። ሜቢ ቀደም እንዳልሽው የራሳችንን ሳይኮሎጂ ማጥናት እንዳለብን የራሳችንን ማህበረሰብ ማጥናት እንዳለብን ሜቢ ዊ ሹድ ስታርት ቴሊንግ አወር ኦን ስቶሪስ ያ የኛን ታሪኮች በእኛ በሚመስሉ ሰዎች ፕሬዘንት ማድረግ ያ ዳት ማይ ማይት ሄልፕ ብዙ ጥያቄዎችም ልጠይቅ እያልኩ sometimes it's better not to ask. Anyways, አንድ ጥያቄ ልጠይቅሽ። የሚጨረሻ ጥያቄ። አሁን ምንድነው ሞቲቬት የሚያደርግሽ አንቺ? አሁን እንደዚህ አይነት ፌድባኮች ሊኖር ይችላሉ። ቢሮ ስቴጅስ ተመላለሽ ምናምን ከዛ ሌሎች ቻሌንጆችም ላይፍ ሹስ ሊኖር ይችላሉና what keeps you motivated to do this thing? Work to do work? Yeah, to do work to help the kids. Do more research about it now. Baka dash ilang. Malet? Ani yani purpose biye masabaw nagar sila hona dash biloing no busara. And it feels like gize yakam miskal lang dras. Layla minim busara yas zini hal. Liyas da sitang yas zini hal rikata li sateng ay chil. Mhm. Yeah. You like lejoch today but the stegga dioru magges kemin alle keza bal. Comedian mo nda fellegallo ba negarachin leida so what she said opportunity betam safi no. So what malet gardengoche natin ayatochin sasqacho betam no desbile. So him similar negar no smalet so what qalal ndi lascho sadarg. Yeah. Betam selfless hongim seyon ene ndes sedemidei no melles. I guess there is no selfless act. Yeah, there isn't because okay, nessu desin dilacho biyarege gen ene ndes sedidei. We say desu bulo geda. Nice. So it's just lani the most important to be masbo sera. Okay. Namasegnal. How through no renal? Do you have anything to say? Do you have any questions to ask? የተረሳ ነገር ካለ ወጣላው አያለክ ሰሙሉ ደብዳ ያ ያለግብ ኒዌ የዛሬ ኤፒሶዳችን ይህን ይመስል ነበር። ቴንክ ዩ ዲድረስ ለመጣሽ እና መሰግናለን። አይ ሆፕ ፔፐሩን ቢያነቡ ደስ ይለኛል። አንም ደስ ይለኛል። ነገሪያቸው የት ማግኘት ይችላሉ? ሊንክ አታበክ ዲስክሪፕሽን ላይ ካገኛችሁ በታንታችሁ ለጣፉ ያ ዲስክሪፕሽን ላይ እናስቀምጣለን። ያ So zali gabta chuambut. Peace out. Ciao.